በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ እናመልከው ዘንድ እንገዛለት ዘንድ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ለእርሱ ይሁን። ስብሐት ለማርያም አምላክ እግዝእትነ ወመድኃኒትነ። መድኃኒታችን መመኪያችን ለምትሆን እናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር መምህራችን መጋቤ ሐዲስ ቀሲስ ትጉህ መሐሪ የዚህ ታላቅ ደብረ ስብከተ ወንጌል ኃላፊ ክቡር አባታችን ቆሞስ አባ አብርሃም የዚህ ታላቅ ደብር ጸሎት አሳራጊ ክቡር መምህራችን መምህር ፍቅረ ማርያም የዚህ ታላቅ ደብር ሰባኪ ወንጌል ክቡር ወንድማችን ዘማሪ ዲያቆን ቴዎድሮስ ክቡር ወንድማችን በዜማ ዕቃ የምታመሰግን ዘማሪ ሰሎሞን ክቡራን የእግዚአብሔር ልጆች አባቶች እናቶች ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ ተገኝተን ቅዱስ ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ አባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። የማቴዎስ ወንጌል ምዕራፍ አንድ መምህራችን እንደገለጡት የመጨረሻውን ክፍል ዛሬ እንመለከታለን። በተከታታይ ለሁለት ሳምንታት ስንመለከት የነበረው የእግዚአብሔር መልአክ መልአኩ ቅዱስ ገብርኤል ለዮሴፍ በሕልም ተገልጦ የነገረውን ወንጌላዊው ቅዱስ ማቴዎስ የጻፈውን እሱን በስፋት ስንመለከት ነበር። ሳምንት ዕለት የማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ እነሆ ድንግል ትጸንሳለች ልጅን ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል፣ ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው የሚለውን ክፍል በዋናነት በአራት መሠረታዊ ነጥቦች ተመልክተናል። በቤተ ክርስቲያን ትምህርት ፊደል፣ ንባብ፣ ትርጓሜና ምስጢር የሚባሉ የትምህርት ደረጃዎች እንዳሉ እነዚህን አንስተን ተነጋግረናል። ፊደል የሚባለው የነገረ ማርያም ትምህርት ነው። ንባብ የሚባለው አማኑኤል የሚለው ቃል ነው። ትርጓሜ የሚባለው ደግሞ እግዚአብሔር ከእኛ ጋር የሚለው ቃል ነው። ምስጢር ደግሞ የሚባለው እግዚአብሔር ወልድ ኢየሱስ ክርስቶስ የእኛን ስጋ እና ነፍስ እንደተዋሃደው በሰማይ በኪሩቤል ጀርባ ላይ ተቀምጦ እየተመሰገነ ከአብ ጋር ከመንፈስ ቅዱስ ጋር ተካክሎ የሚኖርበት ደግሞ እርሱ ምስጢር ተብሎ ይጠራል። የመጨረሻው ከፍታ የሚባለው እርገት የሚባለው ጽድቅ የሚባለው መውረስ የሚባለው ወደ ጸጋ ዙፋን መቅረብ የሚባለው እነዚህ በሙሉ እዚህ ላይ ነው የሚያርፉት። መጨረሻቸው ይሄ ነው እና ይሄ ምስጢር ተብሎ ይጠራል። ፊደል የሚባለው ለምንድን ነው? ነገረ ማርያም ብለን አንስተናን። ፊደል የሚባለው የመጀመሪያ የማንኛውም የንባብ የትርጓሜ የምስጢር መሰረት የእውቀት መሰረት የቋንቋ መሰረት እንደሆነ ሁሉ የነገረ ማርያም ትምህርት የእመቤታችን ሰውነት የእመቤታችን ማንነትም ለነገረ ክርስቶስ ትምህርት አማኑኤል ለሚለው ቃል መሰረት መሆኑን ይህንን በስፋት አንስተናል። ከዛ ደግሞ ይሄ ፊደል የሚለው ተገጣጥሞ ነው የሚነበበው። ይሄ ፊደል የእመቤታችን ስጋ የእመቤታችን ነፍስ የእመቤታችን ማንነት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከቃል ጋራ ይዋሃድና የሚነበብ ይሆናል ማለት ነው። ያ ማለት ቃል ስጋ ከሆነ የሚለውን አረፍተ ነገር መስጠት የሚችለው እንደዚህ ሲሆን ነው። ሀሳቡ እሱ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ያ ቃል ቁጥር 14 ላይ ቃል ስጋ ሆነ ብሎ ቅዱስ ዮሐንስ እንደጻፈው እንግዲህ ያ ቃል ከፊደል ጋር ሲገናኝ የሚነሳው ስጋ ሲያገኝ የሚነሳው ነፍስ ንጹህ ስጋና ንጹህ ነፍስ ሲያገኝ ሲዋሃድ ንባብ ይሆናል ማለት ነው። የሚነበብ ይሆናል እና ያ ንባብ ደግሞ አማኑኤል ይባላል ብለን አንስተናል። ከዛ ይሄ ንባብ አማኑኤል የሚባለው ንባብ ደግሞ ሲተረጎም እግዚአብሔር ከእኛ ጋር የሚል ነው ትርጓሜው ብለን አንስተናል። እግዚአብሔር ከእኛ ጋር ማለትስ ምን ማለት ነው የሚለውን ደግሞ በሁለት ከፍለን በጣም ዋና ዋና ነጥቦችን አንስተን ተናግረናል። እግዚአብሔር ከእኛ ጋር በሁለት ነገር ነው። አንደኛው በዝምድና ነው፣ ሁለተኛው በአብሮነት ነው። እነዚህን ሁለት ነጥቦችን አንስተናል። በዝምድና ያልነው በስጋ መዛመድ ማለት ነው። የእኛን ዲኤንኤ መውሰድ፣ የእኛን ጂን፣ የእኛን የዘር ቅንጣት መውሰድ መንሳት፣ የእኛን ባህሪ መንሳት፣ የእኛን መራብ፣ የእኛን መጠማት፣ የእኛን ስሜት በትክክል በግልጽ ምታት ሳይሆን በትክክል መንሳት፣
ዝምድና ተብሎ ይጠራል። በዚህ ምክንያት መቤታችን ራሷ ትምክህተ ዘመድን የባህሪያችን የነገዳችን መመኪያ ተብላ በቅዱስ ያሬድም በቅዱስ ኤፍሬምም ተመስግናለች። ሊቃውንቱ መዘምራኑም ጭምር ያመሰግኑ የምኖርበት ቃል ነው። በዚህ ምክንያት ነው የዝምድናችን መመኪያ ተብላ መጠራውና ዝምድና ሚለው ይሄን የሚያሳይ ነው። ዝምድናው ራሱ ደግሞ ስንት አይነት ነው ሚለውን እሱንም ነጥብ አንስተናል። ታስተውሱ እንደሆነ እግዚአብሔርን በአባትነት፣ እግዚአብሔር በባልነት ወይም በሙሽራነት፣ እግዚአብሔር በወንድምነት፣ እግዚአብሔር በእህትነት፣ እግዚአብሔር በእናትነት፣ እግዚአብሔር በባልንጀርነት፣ በጓደኝነት ጭምር ከኛ ጋር ትስስር እንዳለው ዝምድና የሚለው ቃል እነዚህን መግለጥ የሚችል ነው። ምን እያልኳችሁ ነው? አማኑኤል ወንድምህ ነው። አማኑኤል አባትህ ነው። አማኑኤል እናትህ ነው። አማኑኤል ጓደኛህም ጭምር ነው። ባልንጀራህም ጭምር ነው። ይሄ ነው በአጭር ቃል ሲገለጥ። እንደዚህ ስላችሁ ግን ሌሎች ያው ኢየሱስ ወንድማችን ነው ብለው ዝቅ አድርገው እንደሚናገሩት አይነት አይደለም እምላችሁ። ምንድነው ወንድምነቱ? ራሱ የተናገረውን ቃል አንስተን ነው። ሂጂና ለወንድሞቼ ንገሪያቸው ብሎ ነው ማርያም መግደላዊትን የላካት። ወደ ሐዋርያት ሲልካት ከትንሣኤው በኋላ ሂጂና ለወንድሞቼ እንዲህ ብለሽ ንገሪያቸው አድርጋለሁ፣ ወደ አባቴ ወደ አባታችሁ፣ ወደ አምላኬ ወደ አምላካችሁ ብሎ አባቴ ብሎ አባታችሁ፣ አምላኬ ብሎ አምላካችሁ ብሎ የተናገረው እርሱ ነው። ይሄ ወንድምነት ተብሎ የሚገለጠው ይሄ ነው። ዝቅ ግን እያደረው ነው አይደለም፣ የእኛን ከፍታ ነው እየተናገርን ያደለው። ክርስቶስን እንደኛ ፍጡር ነው ለማለት አይደለም ሎቱ ስብሐት። ነገር ግን እኛን እንዴት እንደወሰደን እንዴት ከፍ እንዳደረገን እና ከባህሪ አባቱ ከአብ የጸጋ ልደት የጸጋ ልጅነት እንዲኖረን እንዴት እንዳደረገን የምናይበት ነው። ይሄ ዝምድና ተብሎ ይጠራል። እግዚአብሔር ከእኛ ጋር ሲባል የመጀመሪያው በዝምድና ማለታችን ይሄ ነው። ሁለተኛ ደግሞ በአብሮነት ብለን ደግሞ አንስተናል። አብሮነት ማለትን ማለት መሰላችሁ? ዘመድ ነው፣ ግን ደግሞ አብሮን ነው። አብሮን ማለት በጊዜ በቦታ በሁኔታ በእነዚህ በሶስት ነገሮች ሳይገደብ ማለት ነው። በጊዜ በቦታ በሁኔታ እነዚህ ዘመዶች የምንላቸው እናት አባት የምንላቸው ወንድም እህት የምንላቸው አክስት አጎት የምንላቸው ሰዎች በእነዚህ በሶስቱ ነገሮች ይገደባሉ። በጊዜ ይገደባሉ፣ በሁኔታ ይገደባሉ፣ በቦታ ይገደባሉ። በሁኔታ መገደብ ማለት በሞት ሊሆን ይችላል፣ በጤንነት ምክንያት ሊሆን ይችላል፣ አቅም በማጣት ሊሆን ይችላል። በእነዚህ ይገደባሉ። ሁኔታ የሚባለው ይሄ ነው። በጊዜ መገደብ ማለት ደግሞ ምናልባት አብረውን የህፃናት ሊሆኑ ይችላሉ፣ አብረውን ላይወጡ ይችላሉ፣ ወንድሞቻችን እህቶቻችን ሆነው ምናልባት በጊዜ መገደብ ማለት ሽማግሎች ሆነው ባልቴቶች ሆነው መውጣት የማይችሉ ሆነው ሊሆን ይችላሉ። በጊዜ ይገደባሉ። ጊዜን ማሸነፍ ስላልቻሉ መድረስ ስላልቻሉ ሊሆን ይችላሉ። ስለዚህ አብረውን አይደሉ፣ በጊዜ ይገደባሉ። በቦታ መገደብ ማለት ደግሞ አብሮ አለመሆን ጭራሽ፣ ለምሳሌ በስደት ሊሆን ይችላል። ወንድሞቻችን ካናዳ፣ አሜሪካ፣ ሌላ ሀገር አውሮፓ ውስጥ ሊሆኑ ይችላሉ። በቦታ ርቀት ምክንያት እኛ ብንሞት አይቀብሩንም፣ ብንታመም አይጠይቁንም፣ ቢያስነጥሰን እግዚአብሔር ይማረ ኃይሉንም። በቦታ ይገደባሉ በርቀት ምክንያት። አማኑኤል ግን ወንድማችን ነው፣ ዘመዳችን ነው፣ ስጋችንን ተዋህዷን አብሮን ነው ብለን ስንናገር ምንጊዜም ነው፣ ሁልጊዜም ነው። በየትኛውም ሰዓት፣ በየትኛውም ቦታ፣ በየትኛውም ሁኔታ ሳይገደብ፣ በየትኛውም ስፍራ በርቀት ሳይገደብ አብሮህ መሆን አብሮህ መተኛት ጭምር በእንቅልፍህ አብሮህ መሆን በምግብህ አብሮህ መሆን ስትጠራው አብሮህ መሆን ስታስበው አብሮህ መሆን ሳይለይህ አብሮህ መሆን በበላኸው ስጋ በጠጣኸው ደም ከእርሱ ጋር ተዋህደ መኖር ማለት ነው። አብሮነት የሚባለው ይሄ ነው። ዝምድና ብቻ አይደለም። ስለዚህ አማኑኤል እግዚአብሔር ከእኛ ጋር ነው ሲባል ይሄ ነው ምስጢሩ። ቅድም እንደገለጥኩት የእኛን ስጋ ተዋህዶ በኪሩቤል ጀርባ መቀመጡ ነው። ክብር ለስሙ ይሁን። ይህን አድርጎ ስላሳየን አማኑኤል የሚለው ይህንን ትርጉም ወንጌላዊ ቅዱስ ማቴዎስ አማኑኤል ይሉታን የተባለው ይፈጸም ዘንድ ይህ ሁሉ ሆኗል፣ ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው ብሎ የተረጎመው ነው። ሌላ በዚህ ነጥብ ደግሞ እንድታዩ የፈለግኩት ሳምንት እንዳረሱት በጣም እንዳትረሱት ነገረ ክርስቶስን ከሌሎች ጋር ስትነጋገሩ መርሳት የሌለባችሁ ነጥብ አማኑኤል ማለት ሲተረጎም ማን ከኛ ጋር ማለት ነው? እግዚአብሔር ከኛ ጋር የሚለው እግዚአብሔር የሚለው ማንን ነው? በዋናነት ስፔሲፊካሊ እግዚአብሔር የሚለው ማንን ነው? ክርስቶስን እግዚአብሔር ብሎ እየጠራው እዚህ ላይ ማረጋገጫችሁ ነው። እንዲህ አይነት ሀሳቦችን በደንብ መርሳት ስለሌለባችሁ ነው። በእርግጥ ሳምንት እንዳልኩት ቅዱስ ባስሌዎስ እንደተናገረው ጎርጎሪዎስም እንደተናገረው እግዚአብሔር ብለን ስንናገር ስለ ወልድ ብቻ መናገራችን አይደለም፣ ስለ አብም ስለ ወልድም ስለ መንፈስ ቅዱስ መናገራችን ነው። እግዚአብሔር የሚለው በመሰረቱ እግዚአብሔር የሚለው ራሱ ሲተረጎም እንደዛ ነው የሚያሳየው። እግዚ አብ ሄር የሚሉ ሶስት ቃላት አሉት። እግዚ ማለት ጌታ ማለት ነው። አብ ማለት አባት ማለት ነው። ሄር ማለት ቸር ማለት ነው። እግዚ የሚለው እግዚአብሔር ወልድ ኢየሱስ ክርስቶስን ያሳያል። አብ የሚለው እግዚአብሔር አብን ያሳያል። ሄር ቸር የሚለው እግዚአብሔር መንፈስ ቅዱስን ያሳያል። ቃላቱ ራሱ እግዚ አብ ሄር የሚለው ከዛ ደግሞ አናባችሁ ራሱ እግዚአብሔር የሚለውን ራሱ ብትወስዱት ብሔር ማለት ዓለም ማለት ነው። ብሔር ማለት ሰፊ ማለት ነው። ትርጉሙ ራሱ በነገራችን ላይ ብሔረ ሰፋ ከሚለው የግስ ግስ ነው የሚወጣው። ባህር ማለት ራሱ ሰፊ ማለት ነው ትርጉሙ።
نا بهير مالت بتأم صفي مالتهم عالم مالتنا بهير مالت إنجي عون إنيا أجرات شروس عندما نتكلم بيت بهير بهير سووتش بلن أبد بادر عندما نتكلم بيت هاي دلهم أنا سبعتو أي قرأت يا لوب بس بقوله بهير لي بالشلا عالم بقوله بهير لي بالشلا جيزي راسو بهير تبلو يترى يملاك تعلم راسو بهير تبلو يترى صفي لمالتنا إنجي نزيل لما أتقبلنا برم أبادو تشاتن نتكلم بتهون ليلوج راس أشوال ما نتكلم بتهون نا بهير عالم مالتهم እግዚ አብሔር ማለት ያለም ጌታ ማለት ነው እስኪ በሉ ያለም ጌታ ማለት ነው እግዚ አብሔር ማለት እንደሱ ያለም ፈጣሪ ማለት ነው መጋቢ ማለት ነው ዓለምን እየገዛ እየመገበ በቸርነቱ ራርቶ የሚያኖር ማለት ነው እና እግዚ አብሔር ሚለው እሱንም ያሳይ ነው ስለዚህ እግዚ አብሔር ስንል ስለ አብም ስለ ወልድም ስለ መንፈስ ቅዱስም እንናገራለን በተለየ ደግሞ እንዲህ ማለት ምን እንችላለን እግዚ አብሔር አብ ብለን መናገር እንችላለን እግዚ አብሔር ወልድ ብለን መናገር እንችላለን በተለየ አካሉ እግዚ አብሔር መንፈስ ቅዱስ ብለንም መናገር እንችላለን እንዲህ ብለን ስንናገር ግን ሶስት አምላክ ማለት አይደለም ስንት አምላክ ማለታችን ነው አንድ አምላክ ማለታችን ነው በአካል ነው እንደሱ ምን እንናገረው ስለዚህ እዚ ላይ ግን ወንጌላዊ ቅዱስ ማቴዎስ በአውዱ መሰረት ከላይ ጀምሮ ሲናገር የመጣው ስለ አማኑኤል ነው ሲናገር የመጣው ስለ ኢየሱስ ነው ህዝቡን ከኃጢአታቸው ያድናን ይያለ ስለ ኢየሱስ ነው እየተናገረ ያለው ማን ነው እየተናገረ ያለው የእግዚአብሔር መልአክ ለማን ነው እየተናገረ ያለው ለዮሴፍ ምንድነው እየተናገረ ያለው አማኑኤል ሚለው ኢየሱስ ሚለው እየተረጎመለት ይያብራራለት ነው ያለው ከዛ ሲተረጉምለት ሲያብራራለት መጨረሻ ላይ ምን ብሎ አስቀመጠው ማን ከኛ ጋር አለ እግዚአብሔር ከኛ ጋር ክርስቶስን ማን ብሎ ጠራው እግዚአብሔር ብሎ ጠራ አማኑኤል ማን ብሎ ጠራ እግዚአብሔር ብሎ ጠራ አማኑኤል እግዚአብሔር ከተባለ ክርስቶስ እግዚአብሔር ከተባለ ለምንድን ነው ይማልዳን የሚሉት ሰዎች አያችሁ መረዳት ያለባችሁ ይሄ አንዱ ይሄ የነገረ ክርስቶስን ትምህርት እግዚአብሔር አይደለም ወይም ከእግዚአብሔር ያንሳን ብለው ለቱ ስፋት እንዲሚያስተምሩ ሰዎች አንዱ ምታሸንፉበት ራሱ መጽሐፍ ቅዱስ በሚናገረው መሰረት ነው እግዚአብሔር ከኛ ጋር በሚለው ትርጉም እግዚአብሔር ተብሎ የተጠራው በመጀመሪያ እግዚአብሔር ወልድ ኢየሱስ ክርስቶስ እንደሆነ በዚህ ማስረዳት ትችላላችሁ ለሁላችንም የቃሉን ደጅ እንዲከፍትልን የሱ ቅዱስ ፈቃድ ይሆንልን ቁጥር 24 ላይ ዮሴፍም ከንቅልፉ ነቅቶ ይላል አሁን እስካሁን የነገርኳችሁ ሁሉ መልአክ ለዮሴፍ በህልሙ የነገረው እንደሆነ ማረጋገጫችሁ ነው አውዱ እንደሱ ነው ምክንያቱም አሁን እስካሁን እየተናገርን የነበረው እኛ የፈጠርነው የሚመስለው በጣም ብዙ ነው እስካሁን ድረስ ዮሴፍ በህልሙ ከእግዚአብሔር መልአክ ሲሰማ የነበረው ነው እና ይሄ ራእይ ይባላል ራእይ ማለት ቀጥታ ምናልባት ሰው በንቅልፍ ሆኖ ሊሆን ይችላል በነገራችን ላይ በንቅልፍ ብቻ አይደለም ሰው ነቅቶም ሊሆን ይችላል ራእይ የሚያየው ሳይተኛ ሊሆን ይችላል ነቢያት እንደዛ አይተዋል ብዙ አባቶቻችን ቅዱሳን ባሉበት ሆነው ሳይተኙ እንቅልፍ ሳይወስዳቸው ተመስጠው ራእይ ያያሉ ግን ባለፈው እንዳልኳችሁ ራእይ ሲታይ አንዱ ሁለት ነገሮች ያስፈልጋል የመጀመሪያው አንዱ መሞት ያስፈልጋል መሞት ሲባል የነፍስ ከስጋ መለየት ማለት ሳይሆን ባለበት ሆኖ በፍጹም ተመስጦ አካሉ ከዚህ ዓለም ሳይለቅ ወደ ሰማይ መሄድ አለበት በተመስጦ አሁን የነ ቅዱስ ያሬድ ታሪክ የነ አቡነ ተክለ ሃይማኖት ታሪክ እነዚህን የሚያሳዩ ናቸው እንደው በቁም አሁን ቅዱስ ያሬድ ሰማይ ያለው ምስጋና እና አቡነ ተክለ ሃይማኖት ከ24ቱ ካህናት ሰማይ ጋር አጠኑ ሲባል የግድ ከዚህ ተነስተው ሰማይ ላይ መገኘት ማለትን ብቻ የሚያሳይ አይደለም ባለህበት ያለህበት ዓለም ሰማይ ነው የሚሆነው ያ ማለት ይሄ ዲስታንስ ጋፕ የሚባለው ዜሮ ነው የሚሆነው የርቀት የሚባለው ክፍተቱ እሱ ምንም ነው የማይኖረው ምንም ለምሳሌ እኛ ክርስትና ስንጠመቅ 40 ቀንና በ80 ቀን ክርስትና ስንጠመቅ ወይም ደግሞ ልጅነትን ስናገኝ ውሃው ተባርኮ አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ ውእቱ መንፈስ ቅዱስ ተብሎ በተባረከበት ቅጽበት ውሃው ይለወጥና ከጌታ ጎን የሚፈሰውን ቅዱስ ውሃ ይሆናል እና በዚህ ሰዓት እንደዛ የሚሆነው ዝም ብሎ አይደለም የመጀመሪያው ጊዜው ራሱ ዜሮ ነው የሚሆነው ማለት በእኛና ክርስቶስ በተሰቀለበት መካከል ያለው ጊዜ ባዶ ነው የሚሆነው ምንም የጊዜ ክፍተት አይኖርም አንደኛ ሁለተኛ ደግሞ ቀድም እንዳልኳችሁ ዲስታንስ ጋፕ የሚባለው ነገር የርቀት ክፍተት የሚባለው ነገር እሱ ባዶ ነው የሚሆነው ዜሮ ነው የሚሆነው ምንም አይኖርም ምንድነው ልላችሁ የፈለኩት ልክ አንድ ሰው ሲጠመቅ በ40 ቀን በ80 ቀን በውሃው በቅዱስ ውሃ ሲጠመቅ ቀጥታ ከጌታ ጎን ከሚፈሰው ውሃ ነው የሚጠመቅ ቀጥታ ትኩስ ነው የሚሆነው እሱ ብቻ አይደለም ብዙ ጊዜ እንደምለው የጌታ ስጋና ደም ህብስቱ ተለውጦ ስጋ ሲሆን ወይኑ ተለውጦ ደም ሲሆን ትኩስ ስጋ ነው የሚሆነው ትኩስ ደም ነው የሚሆነው ይሄን ምን እናውቃለን ካላችሁ ለምሳሌ ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ጀምሮ ላይ ያለው የመጽሐፍ ቅዱስ ክፍል የሚያሳየው ይሄ ስጋዬ ነው ይሄ ደሜ ነው ብሎ ነው የሚሰጣቸው ለሐዋርያ ለውጦ ነው የሚሰጣቸው ህብስቱን ስጋ አድርጎ ነው የሚሰጣቸው ወይኑን ደም አድርጎ ነው የሚሰጣቸው ደሙ ሚንቀጠቀጥ ስጋው ስብ ሆኖ ሚንቀጠቀጥ የሚያስፈራ ትኩስ ስጋ አድርጎ ነው የሚሰጣቸው ነፍስ የተለየው መለኮት የተዋሃደው ስጋ አድርጎ
ناس لم يفروا النسو لما قبل سفروا يقاونتو يناغرالو تيمو اطامو ميلالو قمصو اقمساچو يلالو جيتا ابنت لمهون مثالي لمهون ارايا لمهون سفروبت غزي لماس دفر እንዲቀበሉት ለማድረግ ጌታ ቀምሶ ነው ያቀመሳቸው ስለማይጎዳም ምንም የሚጠቅመው ነገር እንኳን ባይኖርም አራያ መሆን ስላልለበት ምሳሌ መሆን ስላልለበት እርሱ ቀምሶ ለሐዋርያት ያቀመሳቸው አንድም ብሎ ሊቃውንቱ ለአብነት ነው ዛሬ ቄሱስ አይቀበል አቀብዬ ልሂድ ባለ ነበርና አራያ ለመሆን ምሳሌ ለመሆን ለገባሬ ሰናዩ ቄስ ምሳሌ ለመሆን ዛሬም በቤተክርስቲያናችን ስርዓት ገባሬ ሰናዩ ቄስ ከማንም አስቀድሞ ስጋውን ይቀበላል ከዛ በኋላ ነው ለሌሎቹም ያቀበለው ይሄ ደግሞ ቤተክርስቲያን ከጌታ አብነት የወሰደችው ነው። ስለዚህ ዛሬም በቤተክርስቲያን በሚጸለየው በቅዳሴ ጸሎት አማካኝነት እግዚአብሔር በሚያውቀው ሰዓት ህብስቱ ተለውጦ ትኩስ ስጋ ወይኑ ተለውጦ ትኩስ ደም እሚንቀጠቀጥ ደም እሚንቀጠቀጥ ስጋ ነው ከትኩስነቱ የተነሳ ያን ነው የምንቀበለው። እና ይሄ እንዴት ነው የሚሆነው ብትሉ ቅዱስ ዮሐንስ አፈወርቅ ይሄንን ሲናገር ዛቲ ቃል ተየልጦ ይላል ያቺ ቃል ተለውጣለች ይላል ያቺ ቃል ማለት ጌታ ይሄ ስጋዬ ነው ይሄ ደሜ ነው ብሎ የተናገረበት ያ ቃል እየለወጠው ይኖራል በካህኑ አድሮ በካህኑ እጅ በካህኑ ክህነት በካህኑ ስልጣን በሊቃነ ጳጳሳቱ ስልጣን በዲያቆናቱ ስልጣን በቤተክርስቲያኑ ጸሎት በካህናቱ ብቻ ሳይሆን በህዝቡም ጸሎት ጭምር እናንተ ተሳተፋላችሁ በቅዳሴ ይሄን ታውቃላችሁ አይደል ተንሱ ለጸሎት ሲባል ዚዮ ተሳለመ ትላላችሁ ሰላም ለኩልክሙ ሲባል ሙስሊም መንፈስከ ትላላችሁ ይሄ ተሳትፎ ነው በነገራችን ላይ ሌላ ብቻ ይሄ ብቻ አይደለም አሜን አሜን የሚል ጸሎት አለ አሜን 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 ማለት ምን ማለት መሰላችሁ ይለወጥ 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 ህብስቱ ተለውጦ ስጋ ይሁን ወይኑ ተለውጦ ደም ይሁን ለምን በላው ስጋ ኃጢአት አታድርግብን መቅሰፍት አታምጣብን በከመ ምሕረት ከአምላክ ነው አኮ በከመ አበሳነ እንደ ምሕረት ይሁን እንደ ይቅርታ ይሁን እንደ ኃጢአታችን አይሁን እንደ ጥርጣሪያችን አይሁን እንደ ኑፋቂያችን አይሁን እባክህ አንተ ኃጢአቱን አብዝተ አታምጣብን እባክህ መከራችንን አታብዛብን በኃጢአታችን ምክንያት የሚል ጸሎት አለ ቅዳሴ በጣም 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 ይገርም ጸሎት ነው በጣም እና የካህናቱ ብቻ አይደለም የእናንተ ተሳትፎአለው ለምሳሌ ቅዳሴ ማርያም ላይ ካህኑ ኦግዚዮ በከመ አሚሃ ይላል አቤቱ ያን ጊዜ ህብስቱን ለውጠ ስጋ አድርገህ እንደሰጠህ ይህ የኔ ስልጣን ያንተ ስልጣን ነውና ዛሬም ይሄንን ህብስት ለውጥ ብሎ ካህኑ ይጸልያል ያን ጊዜ እናንተ አሜን ትላላችሁ ዲያቆናቱ ማስቀዳሹ በሙሉ ይህ የሚለው ይበሉ ህዝብ በሚለው አሜን ይላል ምን ማለት ነው ይለውጥ የካህኑን ክህነት የካህኑን ስልጣን ተጠቅመህ ለውጠው እንደ ኃጢአታችን አይሁን ማንንም ቄስ ቢቀድስ ነው ማለትቹ ማንንም ካህን በእውነት ካህን የሆነ በእውነት ከሊቃነ ጳጳሳት ስልጣነ ክህነት የተቀበለ የፈለገ ኃጢያተኛ ቢሆን ካህን ነኝ ብሎ ቅዳሴ እስከገባ ድረስ በእናንተ ጸሎት በሌሎችም በዲያቆናቱ በቤተክርስቲያን በተሰጣትም ቃል ኪዳን ህብስቱ ይለወጣል ስጋ ይሆናል ወይኑ ይለወጣል ደም ይሆናል ካህኑ ግን ኃጢያተኛ ቢሆን ልክ ቀድሶ ከበር ሲወጣ ሰይጣን እየገረፈ ሊወስድ ይችላል አይዋሃደውም ነገራችን ቀድሶ አቅርቦ ቆርቦ ሊሄድ ይችላል ግን ስጋው መልአክ መጥቶ ሊቀማው ይችላል ከአፉ ከአፉ ወጥቶ ለሌሎች ያቀብለዋል እግዚአብሔር ከእንዲህ አይነት ነገር ሁላችንንም ይሰውራል ግን ደግሞ የካህናቱ ብቻ አይደለም አንዳንዱ ሰው የካህን ነገር ሲነገረው ደስ የሚለዋል ለይታ አባቱ ልክልካቸው ነገራቸው ብሎ የሚያስብ ሰው አለ የካህናቱ ብቻ አይደለም የሚመናንም ጭምር ሚመናንም ሳያምኑ ነጭ ስለለበሱ ብቻ ዛሬ ቆርባለሁ ብለው ስለመጡ ብቻ በውስጣቸው ጥርጣሬ ቢኖር እግዚአብሔር ባወቀ ለቅዱስ ስጋውና ለክቡር ደሙ የማይገባ ማንነት ቢኖራቸው መልአክ መጥቶ ልክ ካህኑ ሊያቀብላቸው ሲል መልአክ መጥቶ ባየር ላይ በጉጠት ወስዶ በባህር ለጠለቁ በአሸዋ ለወደቁ ያቀብላቸዋል። እሱ ብቻ ሳይሆን ምናልባት በር ላይ ዛሬ ቤተክርስቲያን መግባት አይገባኝም ብላ በር ላይ የቆመችዋ ሴት እግዚአብሔር ባወቀ ለቅዱስ ስጋውና ለክቡር ደሙ የምትገባ ከሆነች መልአክ ወስዶ በር ላይ ሊያቆርባት ይችላል። በየትኛውም በስደት ያሉ ምእመናን ማተብ ያሰሩ መስቀል ያሰሩ እግዚአብሔርን እየተማጸኑ ሚኖሩ አባቶች እናቶች ወንድሞች እህቶች እነሱ ሊያቆርባቸው ይችላል። በመርከብ የሚጓዙ በጀልባ የሚጓዙ ማይበል ሞገር ተነስቶ አስጥሟቸው የሚሞቱ ሰማይታት የሚሆኑ የሚታረዱ አስቀድሞ መልአክ ወስዶ የጌታን ስጋ ያቀበላቸው ቤተክርስቲያን በየቀኑ ቅዳሴ የማይታጎለው ለዚህ ነው። ምንም አስቀዳሽ ባይኖር ቤተክርስቲያን ግን ቅዳሴ አይታጎልም። ይሄ በጣም አስገራሚ ነው። አባቶቻችን የሰሩትን ስራት እጅግ የሚገርም ነው። እና ያቺ ቃል ትለውጣለች ነው ያቺ ቃል ኪዳን አለ ልክ እንደ ፍጥረት ማለት ነው። ለምሳሌ እግዚአብሔር አንድ ጊዜ ብዙ ተባዙ ምድርንም ሙሏት ብሎ ስንት ጊዜ ተናገረ? አንድ ጊዜ ተናገረ። እግዚአብሔር በየቀኑ እየመጣ ለባልና ሚስት ብዙ ተባዙ ምድርንም ሙሏት እያለ በየጊዜው አይናገርም። ግን መራባት ይቀጥላል፣ ትውልድ መተካት ይቀጥላል። ለምን? እግዚአብሔር አንድ ጊዜ ተናገረ።
ፀሐይን አንድ ጊዜ እንድትወጣ እንድትገባ አዟታል። ፕሮግራምድ ናት። ስለዚህ በታዘዘችው መሰረት ጊዜዋን ጠብቃ ትወጣለች ትገባለች። ጨረቃ እንደዛ፣ ከዋክብት እንደዛ፣ ሌሎቹ ብርሃናት እንደዛ፣ ክረምት በጋ እንደዛ ናቸው። እግዚአብሔር አንድ ጊዜ ስለተናገረ ወው እቱ አዘዘ ወተፈጠሩ ብሎ ልበ አምላክ ዳዊት እንደተናገረው አንድ ጊዜ አዘዘ እነሱም ተፈጠሩ ተዘጋጁ እንዳሉ ያቺ ቃል ተለውጣለች። ስለዚህ በቤተክርስቲያን ያሉ ስርዓቶች እጅግ በጣም አስገራሚዎች ናቸውና ስለዚህ ይሄ ሙቶ ተመስጦ የሚታይ ራእይ ያለ ዮሴፍ ግን ተኝቶ የተመለከተው ራእይ ነው። የዮሴፍ በረከት በሁላችንም ላይ ይደርብን። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ፣ እጮኛውንም ወሰደ። እጮኛ የሚለውን ትርጉም እንግዲህ በብዙ መልክ ስለተመለከተ እጮኛ የሚለው ቃል የሚያሳየው እመቤታችን ቅድስት ድንግል ማርያም ዮሴፍ እንዲጠብቃት ማንም ካጠገቧ የሚሆን ስላልነበረ ዮሴፍ እመቤታችን እንዲጠብቅ ነው የታጨው። ሊቃውንቱ ሲያቀኑት ተላአኪሃ ተላላኪዋ መጋቢሃ የሚመግባት ሐፃኒሃ ሞግዚቷ ብለው ሊቃውንቱ አስቀምጠውታል። ስለዚህ የሚከተላት ማለት ነው ብለን ይህንን በስፋት ተመልክተናል። እንግዲህ ቁጥር 25 ላይ የመጨረሻው የማቴዎስ ወንጌል ምዕራፍ አንድ የመጨረሻው ክፍል የበኩር ልጇን እስክትወልድ ድረስ አላወቃትም ይልና ስሙንም ኢየሱስ አለው ይላል። ስሙን ማን አለው? የበኩር ልጇን። የምን ልጇ? የበኩር ልጇን እስክትወልድ ድረስ አላወቃትም ይላል። የመጀመሪያው በኩር የሚለውን ቃል ማየት እንጀምርና ከዛ በኋላ አላወቃትም የሚለው እስከሚለው ትርጉም ምንድን ነው፣ ማወቅ ምንድን ነው የሚለውን እሱን እንመለከታለን። በኩር የሚለው ቃል የመጀመሪያ ልጅ ተብሎ ስለሚገለጽ ብዙ ሰው የሚመስለው ሁለተኛ ልጅ ሶስተኛ ልጅ የግድ እንደሚኖር ብሎ የሚረዳው ሰው ይኖራል። በነገራችን ላይ ይህንን አንድ አለቃ ኪዳነ ወልድ ክፍሌ የሚባሉ ሊቅ ታውቁ እንደሆነ በሃይማኖት በጸጋ ሃይማኖት የሚጠቀሱ ናቸው። የተዋህዶ ሃይማኖት ተከታይ አይደሉም። በራሳቸው በስጋዊ ፍልስፍና የሄዱባቸው ርቀቶች አሉ። ነገር ግን በቋንቋ ነው አሁን የምጠቅስላችሁ፣ በዶግማ ሳይሆን እሳቸውን የምጠቅሰው መጥቀስም ክልክል ስለሆነ ከሃይማኖት የወጣ ሰው በዶግማ አይጠቀስም እና እሳቸው ከሃይማኖት የወጡ ሰው ስለሆኑ ለዶግማ ሪፈር አናረጋቸውም። ነገር ግን ለቋንቋ ግን ሪፈር እናረጋቸዋለን። ለምሳሌ ለቋንቋ እሳቸውን ብቻ ሳይሆን ሌሎችን እነ ዲልማንን ጭምር እነሱን ጭምር ሪፈር እናረጋቸዋለን። ለቋንቋ ዲክሽነሪዎች የጻፉትን ኦክስፎርድ ዲክሽነሪን እነዚህን ስለ ቋንቋ ስናጠና እንደሱ ልንናገር እንችላለን። እና የበኩር ልጇን ሳይሆን የሚለው ዕብራይስጡ ይላል የመጀመሪያው ቅጂ ቅዱስ ሉቃስ የጻፈው የበኩሯን ነው የሚለው። እስኪ በሉ በኩሯን በሉ እስኪ ሁላችሁ በደንብ ትሰሙኛላችሁ። የበኩር ልጇን ሳይሆን በኩሯን ነው የሚለው ይላል። በኩሯን የሚለው ለእሷ ለምንድን ነው ቢባል ብኩርናው ለእመቤታችንም ጭምር ነው። የጌታ ብኩር ነው፣ ለእናቱም ጭምር በኩር ነው። በኩረ ልደት ለኩሉ ፍጥረት ተብሎ ይገለጣል። ለፍጥረት ሁሉ መገኘት በኩር ነው ተብሎ ይገለጣል። ምን ማለት ነው? ወልድ ከአብ መገኘቱ ከማንም ይቀድማል፣ ከጊዜ በፊት ነው። ጊዜ ፍጡር ነው፣ እንደምታውቁት ጊዜ ፍጡር ነው። ጊዜ የሚለካው በብርሃናት እንቅስቃሴ ነው። በፀሐይ በጨረቃ በከዋክብት መግባት መውጣት ነው ጊዜ የሚለካው። ስለዚህ ፍጡር ነው። ይህንን 318ቱ ሊቃውንት ሲናገሩ ምን ይላሉ መሰላችሁ? ኢይትበሃል ዘ ጊዜ ወበዘ ከመዝ መዋዕል ወለዶ አብ ለወልዱ ይላል። አብ ወልድን በዚህ ጊዜ በዚህ ዘመን በዚህ ሰዓት ወለደው አይባልም ይላል። ለምን? በአብና በወልድ መካከል የጊዜ ልዩነት የሚባል ወይም ጊዜ ራሱ የሚባል ስሙ የለም። አሁን በእኔና በአባቴ በእኔና በእናቴ መካከል ያለው መሰረታዊ ልዩነት የጊዜ ልዩነት ነው። እንዴት እንደምትረዱኝ አላውቅም። የጊዜ ልዩነት ነው። በሽማግሎች በትልልቅ ሰዎችና በወጣቶች መካከል በሕፃናት መካከል ያለው ልዩነት መሰረታዊው ልዩነት የጊዜ ልዩነት ነው። ይሰማቸዋል። የምን ልዩነት ነው? የጊዜ ልዩነት ነው። ምን ማለት ነው የጊዜ ልዩነት ማለት? አንድ ሕፃን ከተወለደ በኋላ አንደኛ ፕሮሰሱ ራሱ ጊዜ ይፈልጋል። የሚጸነስበት ጊዜ፣ ተጸንሶ 9 ወር የሚቆይበት ጊዜ፣ ከዛ በኋላ የሚያድግበት ጊዜ፣ አፉን የሚፈታበት ጊዜ፣ ከዛ ሆርሞኖቹ የሚያድጉበት ጊዜ፣ ወደ ወጣትነት የሚመጣበት ጊዜ፣ እንደዚህ አይነት ጊዜ ያታል። ይሄን ጊዜ እሱ ዲቨሎፕ ደም እስከሚያደርግ እኛ ደግሞ የእርጅና ጊዜያችንን ደግሞ እናስተናግዳለን፣ እንቀጥላለን፣ ወደፊት እንሄዳለን። ስለዚህ በመካከላችን ያለው መሰረታዊ ልዩነት የጊዜ ልዩነት ነው። የጊዜ ልዩነት ያ ማለት አንድ አባት ልጅ እስከሚወልድ ድረስ ልጅ ለመውለድ የሚያስችለውን አካል ዲቨሎፕ እስከሚያደርግ ድረስ ጊዜ ያስፈልገዋል። ምን ያስፈልገዋል? ጊዜ ያስፈልገዋል፣ እድሜ ያስፈልገዋል። ስለዚህ ከልጁ ጋር የተለያየው በምንድን ነው ቢባል በጊዜ ነው። በጊዜ ለምን ተለያየ ቢባል አካሉን እስከሚያሳድግ ድረስ አካል በቂ አካል እስከሚኖረው ድረስ ጊዜ ስለሚያስፈልገው። በዚህ ምክንያት ከልጁ ጋር የሚለያየው በመሰረታዊነት በጊዜ ነው። ምስጢረ ሥላሴ ሲነገር በአብ በወልድ እና
بمنفس كدوس مكاكل قدم يالكوت يجيزي يبوتا يخونيتا ميبال اينات نقر شراش ايتكسو ما ايتكسو سلليل لنو مستيرا سلاسي من نقره بزي لمسالي يأب أكال بألم هلو ملونو يولدم أكال بألم هلو ملونو يمنفس كدوسم أكال بألم هلو ملونو أب يازون بوتا والديزوتا والديازون بوتا أب يزوتا أبن نول ديازوتن بوتا منفس كدوس يزوتا منفس كدوس يازون بوتا أبن نول ديزوتا هلو بوتا عندهم سفرة بأب بچه تياز بولدنا بمنفس كدوس يال تياز بوتا ميبال يلا عندهم سفرة أيرم بيهون أتمن بيهون سب أتوميك بارتيكلز متلوا أشون النسون عدك أشو قرارت أشو جبت أشو بيهون دكاك ركيك متلوا أشون نجاروش تمولو وست بتجو يسلا سينا كل تاجيني علاجو يا أبن يولدني منفس كدوسنا كل تاجيني علاجو جن يهي يا أبنو يهي يولدنو يهي منفس كدوسنا تبلو ملا يلم أي جفافوم بتوصل مثال إنكوا بنتكس يبرهان ناي أيير مثال بلولي كون تيتكسان يا راسو يسوس مثال غدولو مثال كنياتو برهان دم تاكوت دوال نيتشر على لت تبايان سبيدو يلا كان دم تاكوت يبرهان سبيد تاك الله شو إير ريزيستنس بلي لبت فاكيوم لاي 3 times the raised to 8 meter per second تبلو يلا كان إنرجي على برهان نعركن يسلا سي أكال بزي ميجل لكارلهم برهان انكوان هونو ايو اللاچو اير هونو ركيك ناچو بلن اصفن انكوان نزي يسلاسي ناكال مغلطة ايشلو بتعام هسوطوش ناچو قدولوش ناچو نا برهان اننا اير انكوان ايق فافون هلتوم تمساسا يبوتا ليزو يچلالو هم دمو بساين سمنسر بتعام كربن بننا وشتنا مي هونو ايه راسو تيوريو ديسپروو ليدر رجيشل اندو جن تقر عرابي مثالي با اير لاي برهان الفو سلمي ملو أدركنا من رصدي هن مثالي برهان أيرنا أير برهان أيقفا ومبلن دم الناس بهولو يا أب أكال يولد أكال منفس كدوس أكال هولم بوتال أيقفا فا أب هن بوتال نيجوالونا نداتمت أبلو ولدن أي نجرو ولدن منفس كدوس هن بوتال نيجوالونا نداتمت أيلو منفس كدوس من دزو أبن نولد من دزو بس أمي جرمان وستكلو إلى نبهر يقص بحاور تملكو تويلا وستكلو بحاور تملكو تميلا أجزازو بهولم بوتال بهاورتي على قاتشو سفرة بهير ميلو سيفزانو بهاورت ميبالة بهير ميلو بتأم ببزو سجلت كذي حالة مُچة حالو ليلا نعمانا كوسميا أو كادماس سكناجيب خذاوديا يالو سجلت بهاورت تولي سجلتا أجزازو بهول مولتو ينوراني بملكو ترمو أقول منفس كدو سنتناشو عندناشو أنا بتأم رأيك مسيرنا هي جيزي ميبال بأبن إيلاشو بتأم بزو جيزي موني من هونو أب أببت ول دليج بلن سننناقر ولد كعب تغني بلن سننناقر مسيرة الله سيما يقبع انديت ولد كعب كتغني ولد ليش كهونا عب عبات كهونا يقدر مبلالت على باتشو مالتنو ولا تتايق على بين قزيل بمخاك اللاتشو قزيل ايه عانس اراو انت ميبالو تيورم لكن ده ألبرتنستاين تي ريلاتيبيتي تيورم ميبال السو عب ولد منفس كلوس لها يسارا ملايك تلا يسارا لهي نووسنا لن نقدب على نجي ملايك تلا يسارا يا ملايك تفتنة تلكال ملايث بولاد اللهم بعلم نسولا يسران أنس أراو النت سولا يسران كدوسان لا يسران ما بيتاتش لا يسران هي أنس أراو النت آب ولد من فسق بس لاقينا يسران فتاة مردات كفل لقاتشو مستر رسول الله سيلا مردات كفل لقاتشو بس يلك رو ماستر يلا باتشو بما كاكلاتشو جزي فلس يجزي اللي ينت ميبالو يما جمري وصنو ولد باكر تابلو ميقلت أو لزين لدت تنقرو لتان كمان نماس قدمو لدت يتنقر لت اكزيافير ولد إيسوس كرسوس بچانو ما ولدي تنقرن بذي مكنا بكرة تبلي ترى بكرة لدات لكلو فترة لهلو فترة لسو بچار اللم لسواتم لنسساتم بچاي دلم لما لايكتم جمر لإيسوس كرسوس أسكدمو لنبرو ماننتو ينقران كدم عالم لنبرو ماننتو كعال لتولدو لدات ينقرن لتان بكرة يمان يما جمعين سلازي لما يتاكشن بكرانو عيد اللم بكرانو عيد اللم السوس ينقر أبراهام كما قول ربا فيت أني من الله إلا نبركو أبراهام كما قول ربا فيت أني نبركو قال يا أبراهام بكرنو يا نلوتن بكرنو يا أدام بكرنو بزي مكنات بكر تبلو يترى سرازي يبكر لجوان عدل مبرايس تميلو نو ميلو تالك أكيران أول لكفلي كهاي أمت بلاي أتمتوتان يا أبرايس تنقاقوا كهاي أمت بلاي أتمتوتان نهي أبرايس تنقاقوا ميلو يبكر لجوان سايحون بكران لجوان ولدتش نو ميلو بلاي أسكمتالو بكران ميلو يما جمريو
ሁለተኛ ደግሞ በኩር ተብሎ ሲጠራ ክርስቶስ ለመቤታችን ብቻ ሳይሆን ለአጠቃላይ ለሁላችን በኩር ተብሎ ይገለጣል። ለምሳሌ ሮሜ ምዕራፍ 9 ቁጥር 8 ን ብትመለከቱ ከመ ይኩን በኩረ በላይ ለብዙሃን አሃው ይላል። እስኪ በሉ ከመ ይኩን በሉ እስኪ በኩረ በላይ ለብዙሃን አሃው በብዙ ወንድሞች መካከል ይላል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ምን ይሆን ዘንድ በኩር ይሆን ዘንድ ለዮሴፍ ልጆች አይደለም በኩር ብለን ምንጠራው፣ ለያዕቆብ አይደለም በኩር ብለን ምንጠራው፣ ለይሁዳ አይደለም በኩር ብለን ምንጠራው፣ ለዮሴፍ አይደለም፣ ለስምዖን አይደለም፣ ለሰሎሜ አይደለም፣ ለነሱ አይደለም በኩር ብለን በኩርናው ለሁሉም ነው፣ ለኔም ጭምር፣ ለሁላችንም ጭምር። ለዚህ ነው ወንድምነቱን አስቀድሜ የገለጥኩት። ወንድምነቱ ስላችሁ አማኑኤል የሚለው ቃል ሁለት ነገሮችን ያሳያል። አንደኛ ዝምድናን፣ ሁለተኛ አብሮነትን። ዝምድናው ደግሞ ወንድምነትን ያሳያል። ወንድምነቱ ደግሞ ሲገለጥ ሐዋርያው ቅዱስ ጳውሎስ እንደተናገረው ዕብራውያን ምዕራፍ 2 ቁጥር 13 ላይ ኢያፍርአው የብሂሎቶም ወንድሞቼ ማለትን አያፍርም ብሎ እንደገለጠው ክርስቶስ እኛን ወንድሞቼ ብሎ ጠርቶናል። ልበ አምላክ ዳዊትም አስቀድሞ በትንቢት እንደገለጠው መዝሙር 21 ላይ እነግሮሙ ስመከ ለአሃውየ ስምህን ለወንድሞቼ ነግራቸዋለሁ ብሎ በጌታ ተገብቶ አስቀድሞ የተናገረው ወንድሞቼ ብሎ የጠራበትን አንቀጽ የሚያሳየው ክርስቶስ ወንድም ተብሎ ከተገለጠኛ እሱ ወንድሞች ተብሎ ከተገለጠ ብኩርናው ለእኛ ነው፣ ለክርስቲያኖች ነው፣ ለኦርቶዶክሳውያን ለሌላ አይደለም። ያልኳችሁን ታስታውሱ እንደሆነ የምትከታተሉ ሰዎች ለያዕቆብና የዩሳ የይሁዳ እነዚህ እመቤታችን ላቲ ስፋት ክብር ይግባትና ከዮሴፍ የወለደቻቸው ናቸው ተብሎ ቢታሰብና ክርስቶስ የነሱ በኩር ቢሆን ከነሱ የተረፈ የወንድምነት ፍቅርን ያልፈልግም። አያችሁ ጽንሰ ሐሳቡ ይሄ የጎደለ የተረፈ ፍቅር አልፈልግም፣ ከነሱ የተረፈ ፍቅር አልፈልግም። ለምን? እነሱ የስጋ ወንድሞቹ ናቸው። ከዛ በኋላ ነው እኔን ወንድም የሚለኝ ማለት ነው። እንዲህ ከሆነ ሙሉ አይሆንም፣ ነገረ ድህነት ፍጹም አይሆንም። ከያዕቆብ ቀጥሎ ነው የሚወደኝ፣ ከይሁዳ ቀጥሎ ነው የሚወደኝ ማለት ነው። ከዮሳ ቀጥሎ ነው የሚወደኝ ማለት ነው። ከሰሎሜ ቀጥሎ ነው የሚወደኝ ማለት ነው። እነ አቡነ ገብረመንፈስ ቅዱስ እና አቡነ ተክለ ሃይማኖት ሌሎችን ቅዱሳን ሰማዕታትን ሐዋርያትን ራሳቸው ወዳጆቼ ወንድሞቼ ብሎ የጠራቸው ከእነሱ ቀጥሎ ነው ማለት ነው። ስለዚህ የሚያመጣውን ጥያቄ ተመልከቱት። ብኩርናው ለሁላችን መሆኑን ማሳየት የሚችል ነው እና ቅዱስ ጳውሎስ የተናገረውም በብዙ ወንድሞች መካከል በኩር ይሆን ዘንድ ብሎ የሚጠራው ይሄ ነው። ስለዚህ በኩር የሚለው የሚያሳየው የሁላችን ቀዳሚ መሆኑን የሚያሳይ ነው። ብኩርናው ደግሞ በምን በምን እንደሆነ የተወሰነ ላሳያችሁ። ለምሳሌ በትንሣኤ በኩራችን ነው። በትንሣኤ በምን አልኳችሁ? በትንሣኤ ከማንም አስቀድሞ የተነሳው ማን ነው? ኢየሱስ ክርስቶስ ነው። አልዓዛር ተነስቷል፣ ግን መልሶ ሙቷል። ሌሎቹ ወልደ መበለት፣ ወለተ ኢያይሮስ እነዚህን አስነስቷቸዋል ራሱ ጌታ፣ ግን ተመልሶ ሞተዋል። አልዓዛር እንደገና 40 ዓመት ካገለገለ በኋላ እንደገና ተመልሶ ወደ መቃብር ገብቷል። አልዓዛርም ወልደ መበለትም ወለተ ኢያይሮስ የመቶ አለቃው ልጅም የኤልስ አጽም ያስነሳቸውም ኤልያስ ያስነሳቸውም ሐዋርያት ያስነሷቸው ማንም ቅዱሳን ጻድቃን ሰማዕታት ያስነሷቸው እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ያስነሷቸው በሙሉ መልሰው ይሞታሉ፣ መልሰው ሞተዋል። ትንሣኤ ዘጉባኤን ይጠብቃል። እስከ ዓለም ፍጻሜ ድረስ ቆይተው ከእኛ ጋር ይነሳሉ። ሁላችንም ለትንሣኤ ክብር ያብቃል። ያችን ጊዜ ይጠብቃሉ። ስለዚህ ክርስቶስ ግን የተነሳው እንደገና ለመሞት አይደለም፣ ሕያ ሆኖ ለመኖር ኢይመውት እምዝ ዳግመ፣ ከዚህ በኋላ አይሞትም ተብሎ ተገልጦለታል። ስለዚህ ክርስቶስ ተነሳ ብለን ስንናገር ከማንም ትንሣኤ የተለየ ከዛ ቀጥሎ የእመቤታችን የቅድስት ድንግል ማርያም ትንሣኤ ነው። በነገራችን ላይ ከዚህ በፊት እንዳልኳችሁ በእርግጥ በትንሣኤ ደረጃ መጽሐፍት ላይ የተጻፈ ዝርዝር ጉዳይ ስለሌለን እንጂ ሐዋርያው ቅዱስ ጳውሎስ እንደተናገረ ሁሉም በየተራው እያንዳንዱ ይነሳል ብሎ እንደተናገረ እግዚአብሔር ባወቀ የሚነሱ ሰዎች ይኖራሉ። ይሄ የመጨረሻውን ትንሣኤ የሚነሱ ማለት የክብር ትንሣኤ የሚባለው እግዚአብሔር ባወቀ። ለምሳሌ ልክ የማይሞቱ ሰዎች አሉ እንደሚባለው እንደ ቅዱስ ዮሐንስ ወንጌላዊ ባለፈው እንደነገርኳችሁ ቅዱስ ዮሐንስ ወንጌላዊ ሳይሞት ነው ትንሣኤ የሚነሳው። ሳይሞት ይነሳል። ሳይሞት ይነሳል ማለት ሳይሞት ይለወጣል ባለበት ይሄ ስጋ ይሄ ግዙፍ የሆነው ስጋ ይሄ በአጥንት በደም ተሳስሮ የሚኖረው እሱ አዋጁ ሲነገር ሙታን ሲነሱ ዮሐንስ ወንጌላዊ ባለበት ይለወጣል። ለምን? ሙቶ ነው የኖረው። ከዚህ በፊት እንዳልኳችሁ በጌታ ፍቅር ራሱን ገድሎ ነው የኖረው፣ እያለቀሰ ነው የኖረው ዮሐንስ። እንዲህ አይነት ቅዱሳን አሉ። ዮሐንስ ወንጌላዊ ብቻ ግን አይደለም፣ ሌሎች ቅዱሳንም ጭምር እንደነ ሕፃኑ ቅዱስ ቂርቆስ ያሉ አነብረ ከዲበ ሰረገላ ኤልያስ ስጋህን በኤልያስ ሰረገላ አስቀምጠዋለሁ ከመ ኢይማስን ስጋከ ስጋህ እንዳይፈርስ እንዳይበሰብስ ተብሎ የተነገረላቸው ቃል ኪዳን የተቀበሉ ቅዱሳን አሉ። የእነሱ በረከት በሁላችንም ይደርብን። ስለዚህ የትኛውም ግን ከእመቤታችንም ጀምሮ ያለውን ሁሉ ብትደረድር በትንሣኤ የሚቀድመው ማን ነው? ክርስቶስ ነው። በዚህ ምክንያት በትንሣኤ በኩር ተብሎ ይጠራል። አንደኛ። ሁለተኛ ደግሞ በእርገትም ጭምር በኩር ይባላል።
ከክርስቶስ በፊት ያረገ ማንም የለም ከክርስቶስ በኋላ መቤታችን አርጋለች በታወቀ በተረዳ ነገር አማላጅነቷ ከሁላችንም ጋር ይሁን አስቀድሞ ያረገው ጌታ ነው እንዲህ ብሎ እንደተናገረ ዮሐንስ ወንጌል ምዕራፍ 3 ቁጥር 12 ጀምሮ አልወዝ አርገው ተሰማይ ዘእንበለ ዘወረደም ሰማይ ወልደ እጓለም ህያው ዘውእቱ ይነብሩ ተሰማይ ከሰማይ ከወረደው በቀር ወደ ሰማይ ምን ያለ የለም የወጣ የለም ይሄውም በሰማይ የሚኖረው የማን ልጅ ነው የሰው ልጅ ነው ብሎ ነው የገለጠው ጌታ ምን ማለት ነው የመጀመሪያው ከሰማይ የወረደው ቃል ከስጋ ጋር የተዋሃደው የሰው ልጅ ብሎ የጠራው እርሱ ለመጀመሪያ ጊዜ ሰማይን የሚከፍተው ወደ ሰማይ የሚሄደው ወደ አርያም የሚሄደው የኛን ስጋ ተዋህዶት በኪሩቤል ጀርባ ላይ የሚቀመጠው የሚያርገው የመላእክትን ከተማ ለመጀመሪያ ጊዜ አልፎ የሚሄደው የሰው ልጅ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ክብር ለስሙ ይሁን በእርግጥ ምናችን ነው በኩራችን ነው ክርስቶስ በኩር ተብሎ ይጠራል ሊቃውንት ሲናገሩ በጥንት በበዓት በተቀድሶ በእነዚህ ሁሉ በኩር ተብሎ ይጠራል ስለዚህ ክርስቶስ በእነዚህ በኩር ስለሚባል የበኩሯን ልጅ በኩሯን ልጇን እስከምትወልድ ድረስ አላወቃትም ብሎ ስለ በኩርና የሚናገረው በኩር የሚለው ጽንሰ ሐሳብ የሚያሳየው ይህንን ነው እስከምትወልድ ድረስ አላወቃትም የሚለውን እንግዲህ እነዚህ ሁለቱ ነው እስከሚለውና አላወቃትም የሚለው ማወቅ የሚለውን መጀመሪያ ላሳያችሁ ማወቅ የሚለው ቃል ማወቅ ነው እሱ እመቤታችን ራስዋን ማወቅ ማለት ብዙ ጊዜ የምሰጠው ምሳሌ ነው እናንተ አሁን እኔን አታውቁኝም አመረዳት ያለባችሁ እኔን አታውቁኝም በየሳምንቱ ላስተምራችሁ ይችላል ምታውቁኝ ግን በአንድ ፊት ነው ሳስተምር ነው ምታውቁኝ ጸባዬን አታውቁኝም ስቆጣ አታውቁኝም ስታገስ አታውቁኝም ስበላ አታውቁኝም ስጠጣ አታውቁኝም ምሰራውን ኃጢአት እናንተ አታውቁም ስለዚህ አታውቁኝም ማወቅ ቢባል ይሄ ዮሴፋውን መቤታችንን አላወቃት ቢባል የመጀመሪያው ስለሌላ ነገር ማስተባረ በነገራችሁ ላይ አንዱ በጣም ትልቁ ነገር ሰዎች ቶሎ ብሎ ወደ አይምሯቸው የሚወስዱት ክፍል አለ በተለይ ደግሞ እንደዚህ ተቃራኒ የሆኑ ሰዎች የመጽሐፍ ቅዱስ ክፍል ሲያዩና ያን የሚቃረኑት አካል ከሆነ መጽሐፍ ቅዱስ እኮ እንዲህ ይላል ብለው በዛ መረዳት ቢፈልጉ ለምሳሌ ጌታን የዮሴፍ ልጅ ይለዋል በጣም ማወቅ ያለባችሁ ይሄ የጠራቢ ልጅ ብሎ ይጠራዋል መጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 13 ከቁጥር 53 ጀምሮ ብትመለከቱ ጌታን ያዕቆብንና ይሁዳን ዮሳንና ስምዖንን እነ ሰሎሜን ወንድሞቹ ብሎ ብቻ አይደለም ይጠራው የጠራቢ ልጅ ነው ብሎ ይጠራዋል መጽሐፍ ቅዱስ አይሁዳን በጠሩት አጠራር ነው እና አሁን እነ ያዕቆብ እነ ይሁዳ እነ ስምዖን ወንድሞቹ ብሎ ስለጠራ ወንድሞቹ ናቸው ብለን ከተረዳን ጌታ የዮሴፍ ልጅ ነው ብለን መውሰድ አለብን እንዴ ነው እንዴ ጌታ ዮሴፍ በስጋ የወለደው ነው እንዴ ዮሴፍ የጌታ የስጋ አባቱ ነው እንዴ አይሰማኝ ነው እንዴ መጽሐፍ ቅዱስ ግን ለዛ ይላል የጠራቢ ልጅ ብሎ ይጠራዋል ለዛው እንዴ የዮሴፍ ልጅ በሌላ ስፍራ በዮሐንስ ወንጌል ምዕራፍ 6 ከቁጥር 30 ጀምሮ ብትመለከቱ ጌታ ከሰማይ የወረድኩ የህይወት እንጀራ ነኝ ብሎ ሲያስተምር እንዴት እኛ የምናውቀው የዮሴፍ የጠራቢው ልጅ ነው ወንድሞቹም ነገሌ ናቸው እንዴት ነው እኔ የህይወት እንጀራ ነኝ ብሎ የሚያስተምረው ብሎ ሰድበውታል ለመሳደብ ነው ይህን ይጠቀሙት ራሱ እንዲያውም በማቴዎስ ወንጌል 13:53 ላይ ተሰናከሉበት ነው የሚለው ወንድሞቹ ብሎ ማለት ነው ተሰናከሉበት አላወቁትም አልተረዱትም ማወቅ የሚባለው ራሱ በመሰረቱ ምንድን ነው ነቃጥበብ የሚባል ሰው ማወቅና ነቃጥበብን በማንነቱ ማወቅ ሁለቱ የተለያዩ ነገሮች ናቸው በጣም ብዙ ሰዎች በጓደኝነት ሊጠናሉ ይችላሉ 7 አመት 10 አመት የሚተዋወቁ ጥቂቶች ናቸው በጣም አንዳንዶቹ ከተጋቡ በኋላ ሌላ ልጅ ሌላ ባል ሚስት ምናምን ሌላ ትዳር እንደነበራቸው ሁሉ የሚያውቁ ብዙዎቹ ከዛው አለ አንዳንዶቹ ሰርግ ደግሰው እየተዘጋጁ የዛሬ ሳምንት ነው ብለው ዘመድ አዝማድ ጠርተው እየተጨፈረ ወይሷ ወይሱ ባላላት ወይ ሚስት አለሱ ማወቅ ምንድነው መተዋወቅ ምንድነው ዮሴፍ መቤታችን ልክ ይኸውላችሁ ነብዩ ኢሳይያስ ለመቤታችን የተናገረው ድንግል በድንግል እና ጸንሳ ወንድ ልጅ ተወልዳለች ስሙን ማን ትለዋለች ዮሴፍ አልጠበቀ እሷ ትሆናለች ብሎ በፍጹም አልጠበቀ መጠበቅ ብቻ አይደለም መልአክ መጥቶ ከነገረው በኋላ ዮሴፍ አላመነ በዚያ ላይ ዮሴፍ ሽማግሌ ነው ነገሮችን እንደመጡ ብቻ የሚውጥ ሰው አይደለም በሂደት የሚማር ሰው ነው ሂደትን የሚያስተውል ሰው ነው ሽምግልና የሚባለው እሱ ነው ብያቸዋለሁ አንዱ ሽምግልናው ራሱ ይፈለጋል ለዚህ ነው አላ መከረ ጽሚተ ይድጋ መቤታችንን በስጉር ሊተዋት አሰበ ብለን የገለጠው ሽማግሌ ስለሆነ እስኪ ቆይ ነገሩን እያደርን እየዋል እናየዋለን ብሎ የሚጠብቅ ሰው ነው ዮሴፍ ስለዚህ አላወቃትም አልተረዳትም የመጀመሪያው
نبي صلى الله عليه وسلم قالوا دنجل بدنجل الناس أنسا وانبلش تولد على شبلو كسماي كبريتم سياس بونو يوسف كما يتحشن قارئ تفتت أو أنتي تنبلا تقبلها أو دنجل بدنجل الناس أنسا وانبلش تولد على شبلو بين نجاراتو بس أفكر دوس لاي باينو أنتي تتقبلو تشيلان ناتو نانته ساين سووش ناتو زمناي ناتو علموي ناتو دموم أونا ثال ناتو ما يتحشن مكوت كراخرا ناتو ይሄ እውነት እስካላችሁ ድረስ በተፈጥሮ ህግ መሰረት ድንግል በድንግልና ጸንሶ ወንድ ልጅ ተወልዳለች ምትባሉ እንዴት ትቀበላላችሁ እናንተ? ዮሴፍ ይሄን የገጠመ ስለዚህ አላወቃት እውነት ኢሳይያስ የተናገረው ስለሷ ነው እስኪ እየቆየን እናየዋለን ልክ ይሄ ሽል ከሆነ ይገፋል ቂጣ ከሆነ ይጣፋል እንደሚባለው ዮሴፍ እሱን እየጠበቀ ነው ስለዚህ አላወቃት ገና አንደኛ ሁለተኛ የመቤታችን መልክ ይለዋወጥበት ነበር መልኳ ይለዋወጥበት ነበር መቤታችን ከፊቱ ቆማ አንድ ጊዜ ቀይ ብርሃን አረንጓዴ ምትሆንበት ጊዜ አለ እና ዮሴፍ ይጨነቃል እና አጠገቡ ቆማ ማርያም ብሎ ይጠራ ነበር እየተጠራጠረ የመጽሐፍ ቅዱስ ያስረጅ ማቅረብ ይችላል ለምሳሌ የሙሴ ታሪክ አለ ሙሴ 40 አመት ፊቱ አልታየም ታውቃላችሁ ይሄን 40 አመት ነው ማለት 40 አመት ፊቱን ይሄ ግንባሩን እስራኤላውያን ማየት አይችሉም ነበር 40 አመት በምን ምክንያት ቢባል 40 ቀን ብቻ ስንት ቀን ብቻ ስንት ቀን ብቻ 40 ቀን ብቻ ሙሴ ከማን ጋር ቆይቷል ከእግዚአብሔር ጋር ቆይቷል በሲና ተራራ 40 ቀን ብቻ እና ተራራው ላይ እሳት ይነዳል መብረቅ አለ ጭስ አለ ነው ጉድጓድ አለ ጨለማ አለ ብርሃን አለ ሁለቱም አሉ በሚገርም ሁኔታ ብርሃንም ጨለማም አለ የእግዚአብሔር ዙፋን ሲራ ተራራ ላይ ተተክሎ ወደዛ ተራራ የገባው ሙሴ ብቻ ነው እንዲያውም የተራራውን ጫፍ የነካ ሰውም ቢሆን እንስሳም ቢሆን ይገደል ተብሎ እግዚአብሔር ለሙሴ መልእክት ነግሮታል ወሁሉ ዘለከፎ ለደብ ሞተ ለይሙት የተራራውን ጫፍ የነካ ሁሉ ይሙት ፈጽሞ ይሙት ይገደል ተብሎ ተራራውን ያዩት እየነደደ ነው እየጨሰ ነው የታየው ለእስራኤላውያን በሩቁ ነው ከተራራው የሚወጣውን ድምጽ እየሰሙ አትስረቅ አትግደል ሲል እስራኤላውያን አሜን ይያሉ ይቀበሉ ነበር ይሄን ድምጽ ብቻ ነው የሚሰሙ ተራራው ግን ይቃጠላል ሙሴ እዛ ሰዓት ውስጥ ነበር ሙሴስ በኋላ ውስተ ብርሃን ሀባሃለው እግዚአብሔር ይላል ሙሴ ግን ከህዙ ተለይቶ እግዚአብሔር ወዳለበት ብርሃን ገባ ይላል ከዚያስ ሙሴ ስድስቱን የእሳት መጋረጃ ገለጠ ገባ ስድስቱን ጨርሶ ሰባተኛው ላይ ሲደርስ ግን አልቻለም ገረፈው እሳቱ አቃጠለው ስለዚህ ፊቱን አዞረ ሙሴ ጀርባውን ሰጠ ድምጽ ብቻ ይሰማል ያ ሰባት የእሳት መጋረጃ ሰባተኛው የእሳት መጋረጃ ሙሴ ያልገለጠው የእሳት መጋረጃ በመቤታችን ማህፀን ተጋርዷል ሙሉ ሙሴ 40 ቀን ብቻ ነው የቆየው መቤታችን ጌታን 40 ቀን ብቻ አይደለም 9 ወር ከ5 ቀን በማህፀኗ ተሸክመዋል 10 ምናምን አመት በትክክል ቁጥሩን ለመናገር ስለሚከብድ 10 ምናምን አመት እንደ ልጅ አሳድገዋለች ከዛ በኋላ በነበሩት ጊዜ ልጄ ብላ ጠርተዋለች እናቴ ብሎ ጠርቷታል በክንዷ ታቅፈዋለች የድንግልና ጡት አጥብተዋለች ስማዋለች አባብላ አስተኝተዋለች እንዴት አደርክ ብላ ቀስቀሳ አንቀተዋለች እግዚአብሔር ሙሴ 40 ቀን ብቻ ነው የቆየው ሙሴ ከተራራው ሲወርድ 40 ቀን ቆይቶ ከተራራው ሲወርድ ህዝቡ ፊቱን ሲያዩት ቆዳው ይሄ ግንባሩ ያበራል ተገልበብለነ ሙሴ ተገልበብለነ ተሸፈን እንዲያውም መጀመሪያ ሙሴ እግዚአብሔር ነበር የመሰላቸው ሊቃውንት ሲናገሩ ማን ነበር የመሰላቸው እግዚአብሔር ነበር የመሰላቸው ሙሴ ራሱ ፊቱ ሲያበራ አረረ ከዚህ በኋላ ሙሴ ይናገረን እንጂ እግዚአብሔር አይናገረን አለ የማንን ፊት አይተው የሙሴን እግዚአብሔርን አይደለም የሙሴን ፊት አይተው ሙሴ ማን መስሏቸው እግዚአብሔር መስሏቸው ሲያበራ ፊቱ በጣም ከነጸብራቁ የተነሳ አምላክ መስሏቸው ተጨንቀው ይትናገረን እግዚአብሔር አላ ይትናገረን ሙሴ እግዚአብሔር አይናገረን ሙሴ ይናገረን አለ ኋላስ ሙሴ መሆኑን ሲያውቁ ተገልበብለነ ሙሴ ተሸፈንልን አይናችን ሊጠፋ ነው ከዛ ሙሴ ያደርገ ነበረው ምንድነው ወደ ሲና ተራራ ሲሄድ ወደ እግዚአብሔር ሲሄድ መሸፈኛውን ያነሳ ወደ ህዝቡ ሲመጣ ፊቱን ይሸፍናል
أربعة مت أربعة كأني قويه وصو أربعة مت في تو سايت تاني قويه إيه بتشارد لهم موسى سيموت إسرائيل أيان يموسين أكل خون تبلو بجزافير أكل نداعين تدرجوا يموسين أكل يموسين سجى بتأم بزوم استيراد على تنزي لما رأوا يموسى سجى إسرائيل أيان داينا كتير تفعل لجو بيبال موسى كجزهر قار أربعة كلمة قويت بتشارد لهم مقارة جون نكتوار كبرحان الملكوتو يسنافج كنتات يمتاكل وصدو جنبارو لاي سلوب بتان عكافلوتان بس أقا برهان سلازي إسرائيل ويان موسيين منكات هاي چلو سقاون مجن زي چلو يما يتاكين سقا مريت لاي يالا رفن بتن كلياتي يما يتاكين عكال بجنت بس أهيو السر اندك أمت يتدرق بتن كلياتي يارغة چبت مكنيات يتنسا چبت مكنيات يهينو لمن يهي عكال سات ملكوتن يدسس أكال ملكوت يدسس أكال سنخون لزينو بس هي وسرم تكملتو بس هي وتراسو ما يفرس ما يبسبسنو هي بجيب صايان سرعة ممفيكيشن ميبالا اللي بتنتي جزء تكمل بتينا برو ريسا نايدر كم يادر قبض وعونك زي فورمالي انت بلو ميترا نا يهينو انقدي هي مدراوي تبابنو هي بجنة يالله هي وسزاف تبلو ميترا السوق هاجينه زافو راسو هاجينه سيلوتشي سايوتو بالوبت سونت لسلاسيون رتبتون اندت ابكا سايفر سايبسبس سايشت سايدرك بل يوم ازان ديكو يميارغنو يه هيوت زاف نيبال ادم دي بلا تطبقو ينبرو يهن هيوت زاف نبر ادم اقطاچاون قيرنا صبلسن بلا بديابلوس مكنيات انجا 1000 عامت نورو تفلغو ينبرو ادم 1000 عامت ينورنا ك 1000 عامت بهالا صهيوتن يبلا كذا حالا صهيوتن فريون كبلا بهالا هيا هونو ينورا ايه مراباتو مبازاتو نزي نغروش ميقطلو مهونا تشو اندال هونو نغير كن ما يبدل هونو اندي نور يدرك نبر نغير كن ادا صهيوتن تتو بلسن بلا بزي مكنيات ورده توارده انا ايه يهوت زاف ميبال يميتاچن سغا ازا لا انديا بنغراچن لا يا موسيين سغا يكبروت قدوس ميكائيلنا قدوس جبرائيل ناتشو ين يهودا يناغرال بملكتو يا يهودا ملكت عند نو مرافون قطر 14 لا بتملكتو قدوس ميكائيل كديابلوس غارا سلا موسي سغا بتكراكره غزي اغزابير يغسص حالو انجي يسدن قال يناغرو على دفرم يلو سلا مان سغا سلا موسي سغا ديابلوس لمن دري موسيين سغا يفلغو بيبال ديابلوس يا موسيين اسكرين يا موسيين سغا وسدو باسرائيل محل قچ ارغنا اياچو هي تعلق سو يا ود سينا ترارا يوطاو كغزير غارا يتناغغرو تابوت يامطالاچو مقدس يسرالاچو دنكوان يسرالاچو يا كبارنت ياوطاچو يا موسى انهو يا حيالو بمكاكلاچو تنيتوال انهو سجدولت بلو اسرائيلاويان لموسى سغا اندي سجدونا طاعوت اندي عملكو يادرغو قد كشفوبت طجا قرصو اندي سجدو لمسل اندي سجدو يادرغو سيكشفوبت راسون يموسى سغا وسلو اندي عملكوت ليادرغ نبر شيطان ستاين بلو بدفرت قدس ميكائيلنا قدس جبريل اللي يتنيق بداون كومي غير የሙሴን ስጋ ወስዶ እንዲያመልኩት ማድረግ ከእግዚአብሔር መለየት ነበር ይፈልግ እና እግዚአብሔር ይገስጻል ለምን ቅዱስ ሚካኤል ያውቃል ሐሳቡን የሰይጣንም ያውቃል ሐሳቡን ያውቃል በጣም ብዙ እንደዚህ ምናመልካቸው አለ አይ የኛ ጠባይ ብዙ ጊዜ እንደምለው ከእስራኤላውያን ጠባይ ጋራ ይመሳሰል ብዙ አሉ ከሞቱ በኋላ የሚመለኩ እኮ በእኛ ማገር እኮ አሉ ነው ነገስታቱን እናከብራቸዋለን ግን እናመልካቸዋለን እንዴ የሚያመልኳቸው እኮ አሉ የጸሎት ቤት አቋቁመው በስማቸው አዚ ኃይለ ስላሴ ስም አምይጸልዩአሉ ምሰግዱአሉ በስማቸው ምይማጸኑአሉ እና ከብራቸዋለ ነገስታቱን አባቶቻችንን እና ከብራናል ግን አናመልካቸው ሰይጣን እንደዚህ ነው በጣም ብዙ ጊዜ ከሞት በኋላ ሰዎችን ለማመስገን ለዛ ብቻ ከሆነ ምን ብዙ ጊዜ ምን ዘጋጀው እንደዛ ከሆነ ጣውት አምልኳል ኢትዮጵያን በጣም ምን ተታወቀው የሞተ ሰው አንገት በመቀጠል ነው ምን ተታወቀው በህይወት ያለ ሰው አንረዳ በህይወት ያለ ሰው አናዝንም በህይወት ያለን ሰው አንቀበልም በህይወት ያለን ሰው እናሳድዳለን በጣም የሚገርመኝ ያሳደርነው ሰው ሌላ ሀገር እንኳን ቢሞት አስከሬኑ መጥቶ እንዲቀበር እናደርጋለን ይሄ ህይወት ታሪክ እናነብበታለን ሐውልቱ ላይ የሆነ ነገር እንቀርጽለታለን ያ ሰው እኮ ሳንሰማው ሄደ ብለን ስለዛ ሰው እናወራለን ያሉትን ሰዎች እንደገና እናሳድዳለን
بزوسان ناوك أشوف ميال فند زين سويتش إسرائيل موسى ليقلو بدن جاي عبارو ده ترى أوريث جبتوا يا ملت أبت جزيل دم قانوس جبتوا يا ملت أبت جزيل بدن جاي يا عبارو ليقلو ثمانية سيموت سلاسا كان على كسر سلاسا ياو ماسكرينو يساينو راتشو ما موتون بتشان يسموت ريسوا إلا شو ناقو برسرتوني على كسر ياسكرين ملكت يا ريسا ملكت سرتو موسى يالو أقو برونو يزورو هالكسار كان دي هاي نتنقص وقزيابير هلا شلنا يسوغر بمثل كمال كس قزيابير يتبك أنا موسى اندزام سقاهون اندي هاقن يتحال تفلقهم لمن رحانا ملكوتو يسنافج كنت آتي هال تسلو بطان بس أقانو ملاكشو موسى عرباك أن كقزيابير قال قويتو فيتو عربامت سايدة بزز كابرة زت يور كامس كنيس أنسة شيء ولا دش ولا ريت أملا كم تبالو يجي تانات بتعبر ميجرم من دنا يصحى يصير سليدا يهونة تنيا يصحى يكرسوس سليدا مجنيا زت يور كامس كن بما هيس أروك سجوا سجان كان فصا نفسا ينسا يتمجب تشون يتمجب يا جور رصا تشون يبلا يا تتا تشون يتتا ما يبلو يتأرى الناتي يبلو يتأرى إرسو بتعبر ميجرم من دنا كأرسو كبر يتنسى كأرسو كبر يتنسى يوسف استوتش قرن بريجت يوسف في إسرائيل مسالين كرسوس يا موسى مسالين لك إسرائيل ويان موسين ما يتندال شالو كجيتا كبر يتنسى يوسف ما بيتا تشن سيات تلوا بتنبر فيتو يا برا نبر ما ناتيتشي ماريا بلويتا يوان سافورك هن سترقو من دهلا بو عمت هاك يا هاي كمس جردا وهو أنا تاهم لملل لكلا ببرجكو مارسي كدا برجكو يمارون ملك دميزو وهاسي كدا يهون ملك دميزو تلاسي كدا بيت يتلاون ملك دميزو إما بيتاتشنم جيتان إذا لتشنا كجيتا كبر يتنسى تلو أغوط نبارين يهيس لك اند سينا ترارا لا اندالو حمل مالنا اند إساط مسالينو نبلوالو حمل مالو تواهدو نبلوالو حمل مالو ساكاتلو حمل مالو نبل مالو إساتون سهات أفا هلتون تواهدو إيان سفار ركو عرنقواليم هنو نبل مالو هنو إساتم هنو متأيتو موسى أي وكأربا يتأيقو إلا إيس كأرباو لأيو تأيتو لردو تيقبان بلو من دنهي نقر عرنقوالي هنو بنيان إساتي مثل بنيان إساتنا وسلمو عرنقوالي هنو من دنهي نقر سيك أربية ليو بلو موسى سيك أرب عما هنو لك عما هنو طال إيه المستير لما يتش عما مولك أسلمك يوسف سكزير رسالة وقعتم تولي تقلت ورزينو ما هوك ميلو السنو دين كل اندهونج ما ريام اندهونج بتككل يجيتان نات اندهونج بتككل يوسف على وقع على وقعتم ميلو قال إيه المياسايير اسكي ميلوس اسكي ميلون عالك عكدانون لكفريا هونو ميكو عمقوا مهور سلهونو بأبرايست عمقوا اسكي ميلو قال اندهينو مياقلقلو وليس كمتالو اندرات دانيا يول انده مساسو يمكاكل هونو ياقلقلان إلا اندرات دانيا يول مالت اندك دانيا يغارا هونو انتمتو انتمتو انشمتي انشمتي بلو محال هونو سايات دالة اندمي استارقو اسكم بمكاكل هونو ستسامي لاللوم لليلوم نگر لهولتو مين نگر بمجمري اسكم ميلو لمسالي اندسو اسكزاري درس اندزي على درقم بلو بين نگر كزي بحال عدر قالو مالت لايهو يشلال كذي بحالة سلم عدرقو مين نگر عيدل اسكزاري درس اندي حال عدرقو مالت قتلو يا اللو النگاگر كذي بحالة مجن اندي حال عدرقو مالت لهم يشلال سلس اسكي ميلو قال راسو اندرات دانيا يول اندمسو سي مكاكل هنو يغل قلال فسامي لاللوم لليلو مسافك دوسا يتقصوش عند سوست بچالا سايا چونان چرس لمسالي وريزي افترات مقراف زتانين بتملكتو نوح قوراون ويب عموراون ناكو يلا هيدنا يا تفاتن وها مقدلون تملكت بلا عموراون ناكو يلا إذا ميت أقوى اسك أمنت جماعي أهيلا عموراو وها اسك ميقوى لدرس عال تمال لسمينة من اسك مين لدرس من علالة كذاب هالاس تمال لسوان دي عموراو تمال لسوان ثلاثي اسكا يميلو كهيدا بحالا من على العالم هل تملسا ميلون ما سايت ميشلو اسكا يميلو قال كذا بحالا تملسا ميلون ما سايت لكن دزاهولو اسكا متول درس على وقعات مالك كولدتش بحالا كولدتش بحالا عوقعات ميلون ما سايت ايشل بيهيك على البراسو
በቂ አይደለም የመጀመሪያው ሁለተኛ ሳሙኤል ምዕራፍ 6 ቁጥር 22 ጀምሮ ብትመለከቱ ሜልኮልን የተመለከተ ታሪክ ምታቆት ሜልኮል ዳዊት በታቦቱ ፊት ሲያመሰግን አይታ ንቃው በዛ ምክንያት እግዚአብሔር ማህፀኗን ዘጋ ይላል ከዚህ እግዚአብሔር ሁላችንንም ይሰውር ማህፀኗን ዘጋው ይልና ይወለደት ሜልኮል እስከ አመ ሞተት ይላል ሜልኮል እስከምትሞት ድረስ አልወለደችም ይላል ምን እስከምትል ድረስ ምን አላለች ከሞተች በኋላስ ወለደች ማለት ነው እንዴ ምን እስከምትል ድረስ እስከምትወልድ ድረስ እስከምትሞት ድረስ አልወለደችም እስከ የሚለው ቃል እስከ መጨረሻው እስከ ዘለዓለም ድረስ መሆኑን የሚያሳይ ይሄ ቃል በመጽሐፍ ቅዱስ አውድ ነው እየነገርኳችሁ በዕብራይስጥ አውድ ነው እየነገርኳችሁ መጽሐፍ ቅዱስም ይናገር ልክ እንደዚሁ እስከምትሞት ድረስ አልወለደችም የሚለው ቃል ከወለደች በኋላ ሞተች ማለት እንዳልሆነ በእርግጠኝነት ዮሴፍ መቤታችንን በኩሯ ልጇ እስከምትወልድ ድረስ አላወቃት ማለት ከዛ በኋላ አወቃት ማለት አይደለም በራሱ በመጽሐፍ ቅዱስ አንሳል ሶስተኛና የመጨረሻ ከጊዜያችን አንጻር መዝሙር 109 ከቁጥር 1 ጀምሮ ብትመለከቱ ይብየሎ እግዚ ለእግዚአ ንበር በየማንየ እስከ አገብኦሙ ለጸላይትከ ታይተ መከየድ እገሪከ ይላል ጌታ ጌታዬን እንዲህ አለው ጠላቶችን ከእግርህ ስር እስከማደርግል እስከማስገዛል ድረስ በቀኝ ተቀመጣለ በምን የተቀመጠ ምን እስከማረግል ድረስ እስከማስገዛልሽ ድረስ ይላል ከዚያስ ጠላቶቹን በእግሩ ካስገዛለት በኋላ ሀጣን ወደ ገሃነመ ፈት ከሄዱ በኋላ ይሄ ዓለም ከተነሳ በኋላ ከዛ ዞር በል ከፊቴ ይለዋል እንዴ በቀኝ እንዳትቀመጥ ተነስ ይለዋል እንዴ ይሄ ማለት ነው እንዴ እስከ የሚለው ቃል እንዴም ይነገራል ፍጻሜ ለሌለው ለዘላለም መጨረሻ ወሰን ለሌለው ነገር ሁሉ ይነገራል እስከ የሚለው ቃል ስለዚህ እስከ ምትወልድ ድረስ የሚለው ቃል የሚያሳየው እስከ ምትወልድ ድረስ እናት እንደሆነች መቤታችን እንደሆነች ማርያም እንደሆነች ነብዩ የተናገረላት እንደሆነች አላወቃትም የሚለው የሚያሳይ ነው የመጨረሻው እስከ የሚለው የሚያሳየው ዮሴፍ የሚያያቸው አምስት ምልክቶች አሉ ስንት ምልክቶች እስከዚህ ድረስ ድንግል እንደሆነች በእርግጠኝነት አላወቀም ምንም አሁን በመልአኩ እኮ መረጃ ተሰጥቷታል አስቀድሜ እንደነገርኳችሁ ዮሴፍ መቼ ነው እርግጠኛ የሚሆነው መቼ ነው ዮሴፍ እርግጠኛ የሚሆነው ማርያም ናት ድንግል ናት ወላዲት አምላክ ናት ብሎ በእርግጠኝነት እንደ ወላዲት አምላክነቷ ማገልገል የሚጀምረው መቼ ነው ቢባል አምስት ነገሮችን ሲያይ የመጀመሪያው የሰብአ ሰገል መምጣት ሁለተኛው የኮከቡ ባልተለመደ መንገድ መጓዝ ሶስተኛ ዓለምን ያናወጠው የመላእክት ምስጋና አራተኛ ስርቀተ ስብሐተ እግዚ አቢ የሚባል ታላቅ የሆነ የጌታ ጌትነት ብርሃን መታየት በመጨረሻ ደግሞ የእረኞቹ ባልተለመደ ሁኔታ መራድ መፍራትና መንቀጥቀጥ እነዚህን አምስት ነገሮችን እስከሚደርስ የመጀመሪያው ምጻተ ሰባ ሰገል የሚባል የሰባ ሰገል መምጣት እነዚህ ሰዎች ከጽንፍ ያው ምራፍ 2 ላይ እንመለከተዋለን ከብዙ ርቀት 2 አመት ተጉዞ የመጡ ናቸው እነዚህ ነገስታት መምጣታቸው ደግሞ ባዷቸው አይደለም ወርቅ ዕጣን ከርቤ ይዘው ነው የመጡት ይሄ ወርቅ ዕጣን ከርቤ ደግሞ እግዚአብሔር በነቅዱስ ሚካኤል በነቅዱስ ሩፋኤል በነቅዱስ ገብርኤል አማካኝነት ለአዳም ሰጥቶት አዳም ለሔዋን የማጫ አድርጎ የሰጣት ነው ብሎ ሊቃውንት ይናገራሉ ገነት ላይ ገነት ውስጥ እና ይሄ ወርቅ ከርቤ ዕጣን የሚባለው በተለይ ወርቅ የአብትረ ወርቅ የሚባለው ሌሊት ለአዳም ያበራለት የነበረ ነው ቀን ብርሃኑን አብዞርብ ሲያደርግ ይውልና ሌሊት ላይ አዳም ዋሻው ውስጥ ሲገባ ጨለማ ነው ያ ወርቅ ያበራለታል ይሄ አዳም ዋሻ የሚባለውን ሊባኖስ አካባቢ ነው የማየት እድሉ ገጥሞኝ ነበር በጣም የሚገርመው ተመሳሳይ ነው መተርጉማኑ ከሚሉት ጋር ያገሩ ሰዎች በርግጥ አይደለም ነው የሚሉት የጥንት ሰው ይኖርበት የነበረ ነው ብለው ነው የሚያምኑት ዋሻውን የኛ አባቶች ግን ያዳም ዋሻ ነው ይላሉ ብዙ ማረጋገጫዎችን ማግኘት ይችላል ከትርጓሜው አንፃር አንደኛ ዋሻው በጣም ሩቅ ነው በጣም ሰፊ ነው የኛ አባቶች ሲናገሩ አንድ ጎልማሳ ጦር ወርውሮ የሚያሳርፍበትን ያህል ይሆናል ርቀቱ ይላል በጣም ይገርማል እና ውስጡ ከ1.5 ኪሎ ሜትር በላይ ርዝመት ያለው
ለዛውም የሆነ ቦታ ተደርምሶ እንዲያውም ተዘግቷል ወደ ውስጥ የሚያስገባ ሌላ ክፍል ማለት ነው። በጣም ነው የሚደንቃችሁ አዳምና ሔዋን ሱባኤ ያዙበት የሚባለው ባህር መተርጉማኑ ሲገልጡት ከቅዝቃዜው የተነሳ እንደ ሰይፍ የሚቆርጥ ነው ይላሉና በጀልባ ነው የሚሄደው። በጀልባ ይሄድን እጄን ስከተው ጣቴ የተቆርጦ የቀረ ሁሉ ነው የመሰለኝ። እና በጣም ሰፊ ቦታ ነው፣ ጨለማ ነው። በጣም የቱሪስት መስህብ እንዲሆን ስላደረጉት ውስጥ መብራቶች አሉ፣ በጣም ዲም የሆኑ መብራቶች አሉት ደብዘዝ ያሉ። ምን ያህል ጨለማ ሊሆን እንደሚችል ስታስቡት በጣም ከባድ ነው። አዳም ከገነት ከወጣ በኋላ እዛ ዋሻ ውስጥ ነው የገባው እና እዛ ዋሻ ውስጥ ያበራለት የነበረው እንደ ዛሬው ሃኖስ ፋኖስ ምናምን የሚባል ነገር የለም። ያበራለት የነበረው ከገነት በሔዋን በኩል ለሔዋን ማጫ አድርጎ እንዲሰጣት የተቀበለው የወርቅ በትር ነበር የሚያበራለት። ያንን ነው ሰባ ሰገል ይዘው የመጡት። መጀመሪያ ዮሴፍ ይህን ይጠይቃል። ነገስታት ናቸው መጥተው የውላቸው። በጣም ደግሞ አስገራሚው ዮሴፍ የሚመለከተው ሰባ ሰገል መምጣታቸውን ብቻ አይደለም፣ መጥተው ሰግደው ነው። ዘውዳቸውን አውልቀው ቀበቷቸውን ትጥቃቸውን ፈተው በጌታ ፊት ተጎዝጉዘው ተነጥፈው ለሕፃን ሲሰግዱ እለት ለተወለደ ሕፃን እለት ለተወለደ ሕፃን ንጉሥ አምላክ ብለው ሲሰግዱ ዮሴፍ ይደነግጣል። እንዴት ነገሥታት እንዴት ለዚህ ሕፃን ይሰግዳሉ? እንዴት ይህን እጅ መንሻ ያቀርባሉ? ለዚህ ሕፃን ምን አይተው ነው? ምን ተመልክተው ነው? የዮሴፍ ጥያቄ። ሁለተኛ ኮከቡ እንዳልኳችሁ ባልተለመደ ሁኔታ ኮከብ ሰማይ ላይ ነው የሚታየው። ይሄ ሰባ ሰገልን የመራቸው ኮከብ ግን ልክ እንደ አምፖል እንዲህ ቀረብ ብሎ ቤተልሔም ሲደርስ እንዲህ ዘቅዝቆ አመልክቷቸው ልክ እነሱ ሲገቡ ኮከቡ ተሰወረ። ኮከብ መንገዱን ትቶ ከሰማይ ወርዶ በምድር ላይ ዝቅ ብሎ መሄዱ ከምን የመጣ ነው? እንዴት? ዮሴፍ ሁለተኛ ይሄን ይጠይቃል። ሶስተኛ ቅዳሴ መላእክት የመላእክት ምስጋና ያልኳችሁ ምድርን እያናወጠው ክንፋቸውን እያረገፉት ክንፋቸውን እያማቱ መላእክት ሁሉ አንድ ጊዜ ወደ ምድር እየወረዱ ከረኞቹ ጋር እየሆኑ እንደገና ከፍ ብለው ወደ ሰማይ እየበረሩ በአርያም እየፈለጉት እንደገና ዝቅ ብለው በቤተልሔም በበረቱ ያለውን ጌታ እያዩ ያመሰግኑ ነበር። ወበህየ በካልእ ስብሐት ወደሱኪ ይላል ቅዱስ ያሬድ። በተለየ ምስጋና አመሰገኑሽ ይላል። ለምን የተለየ ምስጋና የሚለው ቢባል ቀድሞ ያመሰግኑ የነበሩት ቅዱስ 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 የሚል ምስጋና ነበር። አሁን ግን ምን አሉ? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ከፍ ብለው በአርያም ሐሰስዎ ውስተ አርያም ወበህየ ረከብዎ ምስለ አብሁዎ መንፈስ ቅዱስ ከመ ትካት። እንዴት በረት ውስጥ የምናየው ማንን ነው? በአንዲት ሴት ሶስት ክንድ ከስንዝር ቁመት ባላት ሴት ክንድ ተወስኖ የምናየው ማንን ነው? ከፍ ብለው በአርያም ሲፈልጉት ከሶስቱ አካላት አንዱ አካል አለ በዙፋን። ዝቅ ብለው ሲመለከቱት ደግሞ በበረት በአንዲት ድንግል ሴት እቅፍ አለ። ምስጋና ለሁለት ተከፈለባቸው። ስብሐት ለእግዚአብሔር ብለው ከፍ ብለው ወደ ሰማይ አቀረቡ፣ ዝቅ ብለው ወደ ምድር አቀረቡ። ያ ልዩ ምስጋና ተብሎ ይገለጣል። ስለዚህ ቅዳሴ መላእክት የሚባለው ይሄ ነው። ምድርን አናውጦታል። በነገራችን ላይ አድባር እኮ ነው ምስተዮ ይችላል ቅዱስ ያለው። ተራሮቹ እንጀራ እስከሚሆን፣ እጽዋቱ እንጀራ እስከሚሆን፣ እስከሚያፈሩ ባልተጠበቀ ወቅት ያለ ወቅታቸው እጽዋት በሙሉ ያፈሩበት ጊዜ። ይህ ምስጢር ምንድን ነው መሰላችሁ? ፍጥረት በሙሉ የሚድንበት ሰዓት እንደደረሰ ማሳየት የሚችል በጣም እኮ የሚገርም እና ይሄ ቅዳሴ መላእክት ተብሎ ይጠራል። የመላእክት ምስጋና አራተኛው ስርቀተ ስብሐተ እግዚ አብይ የሚባሉ የጌታ ብርሃን ተብሎ የሚጠራው ዓለም በሙሉ በብርሃን ተጠርቅልቋል። ዓለም በሙሉ ለዚህ ነው ስናመሰግን ከሳቴ ብርሃን ብርሃንን ገላጭ መድኃኔ ዓለም ቤዛ ሁሉ ዓለም የተባለ የሚነገረው ለዚህ ነው። ዓለም በሙሉ ልክ ጌታ ሲወለድ ጨለማ የነበረው ዓለም ብርሃን ብርሃንን ገንዘብ አድርጓል። ምንድን ነው? ዮሴፍ ይህን ብርሃን ተመልክቷል። ይሄ ብርሃን መውጣት ታላቅ ክብር መታየት፣ የመላእክት ምስጋና ዓለምን ማናወጥ፣ የኮከቡ በሌላ መንገድ መሄድ፣ የሰባ ሰገል የነገስታቱ እጅ መንሻ ገጸ በረከት ይዞ መምጣት፣ ከዚያስ የረኞቹ ባልተለመደ ሁኔታ መፍራትና መንቀጥቀጥ፣ ሁልጊዜ በግ እየጠበቁ በሚኖሩበት ምድረ በዳ ምን አስፈራቸው? መልአክ መጥቶ አይዟችሁ አትፍሩ ብሎ እስከሚያጸናቸው ድረስ ለምን ተንቀጠቀጡ? ዮሴፍ እነዚህን ነገሮች ካየ በኋላ እውነትም እርሷ ወላዲት አምላክ እንደሆነች የአምላክ እናት እንደሆነች
የማንነት እንደሆነች ነብዩ ኢሳይያስን ድንግል በድንግልና ጸንሳ ወንድ ልጅ ስሙንም አንትለዋለች ተብሎ የተነገረላት እርሷ እንደሆነች ከዛ በፊት ከሚያያቸው ምልክቶች ጋር አድርጎ የአምላክ እናት መሆኗን ዮሴፍ አመነ አወቀ። እነዚህን ምልክቶች እስከሚያይ ድረስ ግን ዮሴፍ እመቤታችንን አላወቃትም ነበር። ከዚያስ ስሙን ማን አለው? ስሙን ማን አለው? ኢየሱስ አለው ይላል። የመጨረሻው ክፍል ይሄ ነው። ስሙን ኢየሱስ አለው። በነገራችን ላይ ስሙን ኢየሱስ ያለው ደጋግሜ እንደነገርኳችሁ ጌታ በተወለደ በስንተኛው ቀን ነው ብያችኋለሁ? በስምንተኛው ቀን ነው ኢየሱስ ተብሎ የተጠራው። ስሙ እንቅድመ ጸሐይ ሃሎ ስሙ ተብሎ እንደተገለጠው በአምላክ ላይ እንደተናገረው ከጸሐይ ከዓለም መፈጠር በፊት አለ ተብሎ እንደተገለጠው ስሙ አለ። ግን በይፋ ኢየሱስ ተብሎ የተጠራው በተወለደ በስንተኛው ቀን ነው? በስምንተኛው ቀን። ስሙን ኢየሱስ አለው ይላል ዮሴፍ። ማቴዎስ ለምንድነው ዮሴፍ ኢየሱስ አለው ብሎ የሚገልጠው ቢባል አይ እመቤታችን እናት ኢየሱስ ያለች ብሎ ማቴዎስ ቢጽፍ ወንጌሉን አይቀበሉትም። ለምን? ሴት ለወንድ ልጇ ስም አታወጣም፣ ክልክል ነው። እናት ለወንድ ልጇ ስም አታወጣም። ይሄንንም ብያችኋለሁ። ምሳሌ የኤልሳቤጥን ምሳሌ ተመልከቱ። ማን ይባል ልጅሽ ተብሎ ዘካርያስ ዱዳ ስለነበር መናገር ስለማይችል ስለነበረ ማን ይባል ተብላ ስትጠየቅ ዮሐንስ ይባል ስትል አይ ካንቺ ወገኖች ዮሐንስ ይባል ስለ የለም ብለው አልተቀበሏት። ከዛስ ዘካርያስ ብራና ላይ ዮሐንስ የሚለውን ፊደል ሲጽፍ አንደበቱ ሲፈታ አጨብጭበው ተቀበሉት። ለምን? ሴት ለወንድ ልጇ ስም አታወጣም። በብሉይ ኪዳን ሴት የተረገመች ናት ተብላ ስለምትታሰብ ክልክል ነው። ስሟም የዘር ሐረግ ውስጥ የታሪክ ስም ዝርዝር ውስጥ ገብቶ ስሟም አይጻፍም። ስለዚህ እመቤታችንን ስም አወጣችለት ኢየሱስ አለችው ቢል ኖሮ አይሁድ ወንጌሉን ከመቀበል ይከለከሉ ነበር። ደግሞ እንዲህ ያለ ልማድ ከየት አመጣው ከባህላችን ይወጣ ብለው ምክንያት እንዳያገኙ ስሙን ኢየሱስ አሉ። ማን? በዮሴፍ በኩል ገለጠው። ምክንያቱም ሲመጣም በዮሴፍ በኩል ነው የገለጠው። ከዚያስ ደግሞ አሁን ዮሴፍ ጌታን ኢየሱስ ብሎ ለመጥራት ራሱ መጀመሪያ እሷን ማወቅ አለበት። ማንን ማወቅ አለበት? እመቤታችን ማወቅ አለበት። መጀመሪያ ዮሴፍ አላወቃትም የሚለው እስከዚህ ድረስ ነው ትርጉሙ። ከዛስ እመቤታችን አወቃት፣ የአምላክ እናት ናት። ከዛስ እሱ ማን ነው? አምላክ ነው። አወቀ፣ ፈጣሪ ነው። አወቀ፣ ጌታው ነው። አወቀ። ከዚያስ በኋላ ኢየሱስ የሚለውን ስም እንዲጠራበት አብሮ ይስማማል። ቅዱስ ዮሐንስ አፈወርቅ በተሰናአወ ዮሴፍ ወማርያም ይላል። ኢየሱስ ተብሎ የተጠራው በዮሴፍና በእመቤታችን ስምምነት ነው ይላል። ይሄ ማለት ዮሴፍም ተሳታፊ ነውና የእሱም ፈቃድ እንዳለበት ማሳየት የሚችል ነው ይላል ቅዱስ ዮሐንስ አፈወርቅ ሲተረጉም። ግን ኢየሱስ በሚለው ስም ለመስማማት ራሱ እመቤታችንን ማወቅ አለበት። ማንን ማወቅ አለበት? የማን እናት መሆኗን? የአምላክ እናት መሆኗን ማወቅ አለበት። ቅደም ተከተሉ እንደሱ ነው። ከዚያስ ስሙን ኢየሱስ አለ። ካወቀ በኋላ ስሙን ካወቀ በኋላ ኢየሱስ መባሉን ካወቀ በኋላ እመቤታችንን የአምላክ እናት መሆኗን ካወቀ በኋላ ከዛ በኋላ እመቤታችንን የአምላክ እናት ብሎ ከመቀበልና ከማሰብ ውጭ ዮሴፍ ሌላ ሀሳብ ማሰብ አይችልም። እንዳው በጣም ክፉ ሰው ካልሆነ በስተቀር አንዲት ሴት ባለትዳር መሆኗን እያወቀ እንደው ምሳሌውን ትዳር መጥፎ ስላልሆነ አንዲት ሴት ባለትዳር መሆኗን እያወቀ አንድ ወንድ የተከበረ ትዳር እንዳለው እያወቀች አንዲት ሴት ያንን ሰው ማሳት አለባት? ማሰናከል አለባት? እንዴትስ ሀሳቡ ይመጣል? አያችሁ፣ ከዚህ ነው የሚጀምረው። ዮሴፍ የጌታው እናት የአምላኩ እናት ናት፣ የመድኃኒቱ እናት ናት፣ ተሰቅሎ የሚያድነው የኢየሱስ እናት ናት። ስለዚህ ዮሴፍ ከዚህም በኋላ የሚያስበው የጌታዬ እናት ናት ብሎ ነው የሚያስበው። እንደሱ ስትቀበሉ የጌታዬ እናት የአምላክ እናት ናት ብላችሁ ስትቀበሉ አማላጅነቷ የምታምኑት ከዚህ የተነሳ ነው። ቅድስትነቷ የሚገባችሁ ከዚህ የተነሳ ነው። ንጽህናዋ፣ እናትነቷ፣ ፍቅሯ፣ ርኅራሄዋ የሚገባችሁ የኢየሱስ እናት መሆኗን በእርግጥ ካመናችሁ ነው። በእርግጥም ደግሞ ኢየሱስን የምትወዱ ከሆነ ክርስቶስን የምትወዱ ከሆነ እርሱን ካወቃችሁትና ከተረዳችሁት ነው የድንግል ማርያምን ክብሯን ከፍ አድርጋችሁ የምትመሰክሩት። በረከቷ በሁላችንም ላይ ይደርብን። አማላጅነቷ አይለይ። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። የሚቀጥለው ጊዜ የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ያለውን እንመለከታለን። በዚህ ዙሪያ ጥያቄ ቢኖራችሁ ጽፋችሁ ማቅረብ ይቻላል። በሚመቻችሁ እዚህ በምትሆኑበት ጊዜ በመጋቢ ሐዲስም በኩል ይሄ ቢብራራልን አልገባንም ምን ለማለት ነው የምትሉትም ካለ እነሱም ጥያቄዎች ማቅረብ ይቻላል። አንድ ቀን ብቻውን አስፈላጊ ከሆነ ሁለት ቀን ሊሆን ይችላል። በምትጠይቋቸው ጥያቄዎች ብቻ ልናሳልፍ እንችላለን።
ማለት ሳይገባችሁም ጭምር እኔ ብቻም እየተናገርኩ መከተብ ስለሌለብን ስለዚህ እንደዛ አይነት ሐሳብ ያላችሁ ጥያቄያችሁን ጽፋችሁ በየትኛውም ጊዜ ቴሌግራም ላይ ያላችሁ ግሩፕ ላይ ጥያቄያችሁን ማስቀመጥ ትችላላችሁ ከሩፋኤል ነው ብላችሁ ምክንያቱም የሚጠየቀው ጥያቄ ሁሉ ሊመለስ ለማይችል ማለት ነው ከሩፋኤል ጉባኤ ነው ብላችሁ ቴሌግራም ላይ ማስቀመጥ ትችላላችሁ ግሩፕ ላይ ሜሴንጀር ላይ ፌስቡክ ላይ ጓደኞች የሆናችሁ ወጣቶች እንደዛ በሜሴጅ ሪኩዌስት ኢንቦክስ ማድረግ ትችላላችሁ እነዚህ አማራጮች አሉ ከዛው ጭ ጽፋችሁ ከዛው ጭ ደግሞ በቃለም ለመጋቢያ አዲስም ነግራችሁ ጥያቄ